ጤና ይስጥልኝ የኔ ጌታ መቼስ ዛሬም ለሁለተኛ ጊዜ ነው የተገናኘነው ግን እንደው በስነ ስርዓቱ እንድንተዋወቅ ብዬ ነውና መጀመሪያ ጥሬና አክብረው ስለመጡ ይሄው ደግሞ አመታዊው የዓድዋን በዓል ደግሞ አብረን ስላከበርን አመሰግናለሁ። ትላንትና እድሉ ይኖረኛል ብዬ ነበር እርሶን በሰፊው ከማህበረሰባችን ጋር ለማስተዋወቅ አንፎርቹኔትሊ አልታደልኩም። ነገር ግን እርሶን አሁን ለሚያዩት ሰው ትላንትናም ለተጸጸቱ ለተቆጩ ሰዎች እንግዲህ ጀነራሉ ማን ናቸው ከስሞ ቢጀምሩ በጀነራልነት ሪፈር እንደሚደረጉ ስለሰማው። እሺ አመሰግናለሁ። እንኳን ለዓድዋ ድል በዓል አደረሰ። ለ126ኛው የዓድዋ ድል በዓል እንኳን አደረሰ። የኔ ስም አስናቀው ሲሳይ ይባላል። ጀነራል የሚለው ስም የመጣው ከጊዜ በኋላ በተለይ አፍሪካኖቹ ጀነራል ይሉኛል፣ ላቲኖቹ ኮማንዳንት ይሉኛል። በስራ ላይ የተገናኘ ነው። ብዙ ጀነራሎች አፍሪካ ውስጥ አፍርቻለሁ። ደቡብ አፍሪካ፣ ናሚቢያ፣ የስዋፖን፣ የሳውዝ አፍሪካ ደግሞ የሙኩሁንቶ ዊሲዝዌ የኤምኬን ነፃ አውጪ ታጋዮች አሰልጥኛለሁ። የደቡብ ሱዳን እንደዚሁ አብዛኞቹ በኦፖዚሽን ሳይድም ያሉት በገዢው መደብ ያሉት ሁሉ ጀነራሎች በእኔ እንትን ያለፉ ናቸው። አብዛኞቹ ቺፍ ኦፍ ስታፎቹ ሁሉም እኔ ያሰለጠንኳቸው ናቸው። የሶማሌ ነፃ አውጪ ድርጅቶች ሁለት ክፍል ነበር። አንድ የሶማሌ ነፃ አውጪ፣ አንደኛው ደግሞ ዋናው ስሙ ድረስ አይደለም፣ ሁለት ነበሩ ብቻ። የሁለቱንም የሳልቬሽን አርሚ የሚባለው ነው እንደዚሁ አሰልጥኛለሁ። የሶማሌ የጋና አየር መንገድ ደግሞ በአንቲ ቴሮሪዝም እንትን የጋና አየር መንገድ የዚምባብዌን አንቲ ሃይጃከሮችን አሰልጥኛለሁ። ብዙ ግንኙነት በተለይ ከደቡባዊ አፍሪካ ሀገሮች ላይ ዛምቢያ፣ የአንጎላ ከነሱ ጋር ብዙ ሰርቻለሁ። ብዙ ግንኙነትም ነበረን። በስራ ትብብር ከላቲኖቹ ስሜን ያገኘሁት በተለይ የኩባ ለእርዳታ የመጡትም ከነሱም ጋር አብረን እንሰራ ስለነበር ከነሱ ተያይዞ ነው ኮማንዳንት የሚሉት። ሁለት አይነት ኮርሶችን ሰጥ ነበር፣ የእጅ በእጅ ውጊያና የኢንተለጀንስ ኮርሶች። አሁን ራይት ናው በተለይ በአፍሪካና በመካከለኛው ምስራቅ ከፍተኛ ምርምር አደርጋለሁ። መጽሐፎችንም እጽፋለሁ ቤዝድ ኦን ፋክት የሆኑትን። ያንም ያነሳሳኝ ለጽፍበት የቻልኩት አብዛኛውን ጊዜ የኛ ታሪኮች በፈረንሳይ፣ በእንግሊዝ፣ በውጭ ዜጎች ስፓኒሾች፣ አሜሪካኖች የጻፉልን ብቻ ነው የምናነበው። ከአፍሪካውያን የተጻፉና የተገኙ ዶክመንቶች በጣም አነስተኛ በመሆናቸው ያለ ማካካስ እዛ ስራ ላይ ነው ያለሁት። አሁን ራይት ናው በተለይ ከ12 የተዘጋጁ መጽሐፎች አሉ አፍሪካ ላይ። መካከለኛው ምስራቅ ደግሞ 6 መጽሐፎች አሉ፣ ፓብሊሽ መደረግ ጀምረዋል። ኦልሬዲ 2ቱ ታትመው ወጥተዋል። ካለፈው በኢትዮጵያ ሰዓት ቀን አቆጣጠር ከ2012 ጀምሮ ማሳተም ጀምሬያለሁ። ግራጁዋሊ በዚህ ወር ውስጥ 2ቱም ይታተማሉ፣ ተጨማሪዎቹ ማለት ነው። ከነዚህ ውጭም እንደገና በምስራቅ አፍሪካ ያሉት ሁኔታዎች ተቀያያሪዎች እየሆኑ በመምጣታቸው ከአንድ አመት ጀምሮ የምስራቅ አፍሪካ ለየት ያለ ጥናት እየሰራው ነው የሚገኘው። ይሄ ነው የኢንተርናሽናል ሶሊዳሪቲ ግሩፕ መመራው እኔ ነኝ። የአፍሪካ ቲንክ ታንክ ግሩፕ ቡድኑን መመራው እኔ ነኝ። የራሴ ደግሞ የመሰረትኩት ሚሽን ፖሲብል የሚባል ኦርጋናይዜሽን ተደራሽን ያው አፍሪካን የሚመለከት ሆኖ ተደራሽነቱን ለአፍሪካ መሪዎች በየጊዜው ዶክመንቶች እንዲደርሳቸውና የአፍሪካ 2063 የሚለው አርቲፊሻል የሆነና የኢትዮጵያ አፍሪካ አጀንዳ ለመሆኑን ለማስረዳትና የአፍሪካን አንድነት ቀረብ ለማድረግ የሚጥር ድርጅት ነው። ሚሽን ፖሲብል ይባላል። በ2017 ነው የመሰረትኩት። ብዙ ነገሮቹ ያው
ሌሎችንም ነገሮች እንዳሰናከላቸው ሁሉ የኮቪድ 2 ዓመት ብዙ አሰናክሎት ይገኛል እና የተለያዩ ፕሮግራሞችን በውስጡ አቅፎ የያዘ ነው። ይሄን ካልኩ ይበቃል እንዳይበዛ። አይ እሱ ገና ነው አይበዛም። እንግዲህ ከጎንደር አዛዞ ተነስተው የዘመቱት እርሶ ብቻ አይደሉም አባቶም ዘምተዋልና ይሄ ነው ኢንስፓየር ያደረጉት ስለዚህ እንደው ስለ አባቶትም ዘመቻና እርሶም you end up liberating most of the African states የኮሎናይዜሽን ጥርሱን አግጦ ሲዋጉ የነበሩ ሰዎች መሃል ገብተው እንዳሉት በወታደራዊ ስልት እና በሌሎችም በመረጃ አሰባሰብ ሲያሰለጥኑ ነበር። በጨለመው ሰዓት ላይ መቼስ የጋን መብራት አይደሉም፣ ግን እንደ ጮራ እንደ ፋኖ ቦግ ብለው ተነስተው ብዙዎችን እንደረዱ ደርሼበታለሁና እስኪ እንደው የእርሶና የአባቶ ታሪካዊ ግንኙነት ነው ወይስ ኢንስፓየርድ ነበሩ? የአባቶ መዝመት እንደዘመቱ አውቃለሁ እና የዘመቱበትንም ቦታ ቢነግሩኝ። በጣም ኢንስፓየርድ ያደርገኝ ነበረ የአባቴ ሁኔታ። አፍሪካ ውስጥ ኮንጎ ዘማች ነው። በአፄ ኃይለ ሥላሴ ጊዜ እኔ ከኮንጎ ሲመለስ ነው እኔ የተወለድኩትና በልጅነቴ ጀምሮ የኮንጎ ዘመቻን አዳምጥ ሰማ ነበረ ከጓደኞቹም ሲያወሩ። ከዛም በኋላ እንደገናም የአፍሪካ አንድነት ድርጅት የተመሰረተበት በመሆኑ ከዛ ጋር ተያይዞ ስለ አፍሪካ መስማት ይችል ነበረ። ከሁሉም በላይ ግን በወታደራዊ አገዛዝ ጊዜ በደርግ ጊዜ በነበረው የሶሊዳሪቲ እንትን ጓደኞች የኔ ጓደኞች ባይሆን ትልቆች ሶሊዳሪቲ ውስጥ ይሰሩ ነበረ። በዛ ምክንያት ብዙ ዶክመንቶችን አገኝ ነበረ። በተለይ የሳውዝ አፍሪካን፣ የነ አንጎላን፣ የነ ሞዛምቢክን፣ የነ ፍሬሊሞን፣ የነ ዚምባብዌን እና ያ ፕላስ የፓለስታይን የነ ላይላ ካሊድን ዶክመንቶች አገኝና አነብ ነበረ። ያ ትንሽ እንትን ጨምሮታል። አባቴ ከኮንጎ ዘማች በኋላ በፍላጎቱ ነው ከሚሊታሪ ሪዛይን አድርጎ የወጣው። ግን ሪዛይን አድርጎ ሲወጣ አባት ጦሮቹ በጣም ያሳዝኑት ነበረ። ስራቸውን ጡረታ ከወጡ በኋላ ያኔ በ45 ዓመት ነው የሚወጣ። በየጠላ ቤቱ በየአረቄ ቤቱ ራሳቸውን እየጣሉ ያይ ስለነበረ ያዝን ስለነበረ እነሱን አሰባስቦ ኮኪት መተማ የእርሻ ማህበር አቋቁሞ ከቀዳማዊ ኃይለ ሥላሴ ፈቃድ ወስዶ መሬት ወስዶ እነሱን አደራጅቶ በግሩፕ እንዲያርሱ ማድረግ ጀምሮ ነበር። የራሱ እርሻ ነበረው፣ ግን እነሱን ደግሞ ሊጥላቸው ስላልፈለገ አስተባብሮ ኤንትሬ ከነሪሞርኪያው አስፈቅዶ ከቀዳማዊ ሥላሴ በስጦታ የእርሻ መጠበቂያ 40 ጠበንጃዎችን ተቀብሎ ብዙ ነገሮችን አሟልቶ ኮኪት የሚባል ቦታ መተማ አካባቢ እርሻ አስጀምሮ ነበር። ከዛም ቀጥሎ እዛ አካባቢ ድንበር መጠበቁ ብቻ ሳይሆን ለአካባቢው ለአራሽ ልጆች ትምህርት ቤት ከፍቷል። የጤና ጣቢያዎች ኬላዎችን ከፍቷል። በተለይ ያን የሚያስቸግረው የነበረ ወባ ነበር። የወባ መከላከያ ከፍቶ ብዙ ኮንትሪቢዩሽን ያደርግ ነበርና ስለ ሌሎችም ከወልዲያ ወረታ የሚባል መንገድ ነበረ በጊዜው አሁን ተሰርቶ ያለቀ በቻይናዎቹ ቢሆን እዛ ላይ በጣም የማስተባበር እና በተለያዩ የልማት እንትኖች ከፍተኛ ኮንትሪቢዩት ያደርግ ስለነበር የሱንም ዶክመንቶች አነብ ነበረ። የሚሊታሪ ከኃይለ ሥላሴ ኦሜጋ የወርቅ ሰዓት እና የወርቅ ብር ተሸልመዋል ካዴት ኮርስ ሲመረቅ እና ያ ብዙ ይስበኝ ነበረ። ዶክመንቶችን ማነብ ነበረ። ብዙ መጽሐፍቶች ነበሩት የሚሊታሪ። እኔ ሚሊታሪ ውስጥ አልነበርኩም በነገራችን ላይ ግን ማንም ሚሊታሪ ሊሰራ የሚችለውን ነገር የማሰልጠኛ ማኑዋሎችን ሰርቻለሁ። አንዱ አዲስ አበባ ስትራቴጂክ ጥናት ኢንስቲትዩት ፕላንት አድርጌያለሁ። አንዱ ዛምቢያ የነፃ አውጪዎች ማሰልጠኛ ራሴ ፕላንት አድርጌ ብዙ ነፃ አውጪ ድርጅቶች የሚሰለጥኑበት ሆኗል። ኢትዮጵያ ውስጥም ቢዘገይም የልዩ ጥበቃዎች ለኢትዮጵያውያን አንቲ ሃይጃከሮች እንደገና ደግሞ እንደዚሁ ከአፍሪካ የሚመጡ ነፃ አውጪ ድርጅቶች ሰልጥነውበታል
እና ከፍተኛ ጥቅም ላይ ውሏል። በጣም አመሰግናለሁ። እንግዲህ ወደ የመጀመሪያ ሚሽን ተብሎ የሄዱት ወዴት ነበር? የትኛው አገር ነበር አሳይን የተደረጉ? ደቡብ አፍሪካ ነው ወይስ ሌላ ቦታ ነው? ደቡብ አፍሪካ በጣም ወዳጅ ናችሁ ከደቡብ አፍሪካ ሰዎች ጋር እዛ ነበር? አዎ ሳይመልትነስሊ ነው ብዙዎቹ ነገሮች የተደረጉት። አንደኛ አዲስ አበባ አካባቢ የሶማሌ ነፃ አውጪ ድርጅቶች ሰለጥኑ ነበር። እንዳልኩ የእጅ በእጅ ውጊያ የሚሰለጥኑትና ኢንተሊጀንስ ኮርስ የሚወስዱት ሊሚትድ ናቸው። ሁሉም ሰራዊት አይደለም የሚሰለጥነው እና በዛ መሰረት ስትራቴጂክ ጥናት ኢንስቲትዩት እና ሰንዳፋ ፖሊስ ማሰልጠኛ ይሰለጥኑ ነበር። ቀደምት እነሱም ቢኖሩም ሳይመልትነስሊ ግን መጀመሪያ የማሰልጠኛ ቦታ ተብሎ የተመረጠው ለኤምኬ የሞሮጎሮ ታንዛኒያ ውስጥ የነበረው ነው። ታንዛኒያ የነበረው ግን ባየነበት ጊዜ ብዙዎቹ ሊሰለጥኑ የመጡት ፕላስም የራሳቸውም ችግር ነበረ። ከፓን አፍሪካኖቹ እና የኤንሲ ሰዎች የኤምኬ ሰዎች ትንሽ የመጋጨት የመነጠል ነገር ስለነበረ የእነሱም ቤዝ ታንዛኒያ ስለነበረ ግን ዋናው ለሚሊተሪ ወይንም ለዚህ ለነፃ አውጪዎቹ ማሰልጠን እባብና ወባ በጣም የሚያስቸግርበት ቦታ በመሆኑ፣ ሁለተኛ ደግሞ ለትራንስፖርት ለሚሽናቸው ከሳውዝ አፍሪካ የራቀ በመሆኑ እና አጋላጭ ስለነበረ እንደምታውቀው አፓርታይድ መንግስት በየቦታው አደጋ ይጥልና ያጠፋ ነበር፣ ይከታተል ነበር። ለዛም ሲባል ወደ ዛምቢያ መጠጋት ስለነበረበት ዛምቢያም ከፍተኛ አስተዋጽኦ ነበራት በጊዜው። እስከ ለረጅም ጊዜ ሁለት ማሰልጠኛዎች ጣቢያዎች ነበሩ። አንዱ በጎንደር ስም ነው የሚጠራው፣ ሰርፕራይዝ ላርግና ጎንደር ሚሊታሪ ባራክ ነው የሚባለው። አንደኛው የክሪሳኒ ተብሎ የሎካል ስም ነበረው፣ በኋላ ክሪሳኒ ሚሊታሪ ባራክ ተብሎ ይጠራል እና በሁለቱ የተለያዩ ስልጠናዎች ይሰሩ ነበር። እና ጎንደር ስምሽ ዘልቋል ነው ነገሩ። ቀድሞ ነው የዘለቀው። የሚገርመው በጣም ቀድሞ ነው የዘለቀው እና እኔ መጀመሪያም ሳየው በጣም ሰርፕራይዝ ነበር ያደረገኝና እኛንን እንጂ ማናቀው እኛን ስለኛ ማናወራው እንጂ እነሱ ስለኛ ብዙ ያወራሉ። ብዙ ዶክመንትድ የሆነ ፋክት የሆኑ ነገሮችም አሏቸው። በጣም ደቡብ አፍሪካኖቹ በክብር እና በግርማ ሞገስ ነው የሚያመሰግኑት እና የኛ ጀነራል ነው የኛ ፋኖ ነው ብለው ነው ብዙ ጊዜ ምስክር ሲሰጡ ያነበብኩት የደረስኩበት። ይሄ ጉዳይ ለስንት ዓመት ነው መቼስ በለውጡም እንዳለፉና በለውጡ አካባቢም ለአንድ ዓመት በወጣትነቶት እንደታሰሩ ያ እስር ደግሞ ጠንካራ እንዳረጎት ሲገልጹ ሰምቻለሁ እና ለምን ነበር የታሰሩት? ምን አይነት ጥንካሬ ሰጥቶት ያ እስር? ብዙ ፈልፍልሃል ማለት ነው ስለኔ እና ልጅ ነኝ በጣም በኢህአፓ መልምለውኝ ሰራ የነበረው በጣም በልጅነቴ ነው፣ ባልበሰለ አይምሮ ነው። ያ እንዳለ ሆኖ በዛ እድሜ መመልመል እንደማይኖርብኝ አሁን ብገነዘበውም ግን ለእኔ ከፍተኛ ጥንካሬ አገር የሚባልም በጣም ዲቮትድኝ እንድሰራ ጓድ ለሚባል ሰው መሞት እንደሚገባኝ የጓዳዊ ፍቅር የወገን ፍቅር ውስጥ በጣም በከፍተኛ ሁኔታ አሳድሮብኛል በዛ እድሜ። ያም አሁን ድረስ አለ። ፍርሃት የሚባል አላውቅም። ያንን ጀምሮ እኔ ከ13 ዓመቴ ጀምሮ ፍርሃት የሚባል ነገር አላውቅም። ያን ዲቨሎፕ ሰጥቶኛል፣ ዲቨሎፕ አድርጓል በውስጤ። ውሸት አልወድም። ያ ነው ስለኔ ማውራት አልወድም። በጊዜው አደጋም ስለነበረው ነው። በነበሩት ሁኔታዎች አደናዎችም ነበሩ። እንደምታውቀው የደቡብ አፍሪካም ነፃነት በስሙዝሊ ትራንዚት አደረገ ነው የሚባለው አይደለም። ነገር ግን አይደለም። ከ20 ሺህ በላይ ጥቁሮች የኤምኬ ታጋዮች እየታደኑ ተገድለዋል። በተለያዩ ዘርፎችም ተገድለዋል እና ክሪሳኒም የተገደለው ከዚሁ ጋር በተያያዘ ነው እና ሊስት ነበሩ እርሶ?
ከሚፈለጉ ሊስቶች አንዱ ነበሩ መሰለኝ። I am not sure ግን ሰርኩላር ነበረ እንድንጠነቀቅ። ከዛም በኋላ ወደ ሀገሬ ላይ ለውጥ ነበረ። ኢህአዴግ እየገባ ነበረ። ኢህአዴግና በጊዜ የነበረው የኤንሲ ስምምነት የላቸው። ሁለተኛ ሁሉ ነገር ከደርግ ጋር ነው አሾሼት የሚያደርገው የነበረና ያም ችግር ስለነበረ ዝም ብሎ ራስን ሎኬሽንን ቀይሮ ለመኖር ነበረ። አሜሪካ ምኖር ያለው ለንደንም ያንተ ከተማ ምኖር ያለው እንደዚህ አይነት ታሪኮች ነው የነበሩ። በኋላ ግን ሀገሬ ተመልሼ ሀገሬ ላይ ነው መስራት የምፈልገው። ብዙ ስራዎችን ሰርቻለሁ። ማንዴላ ሲፈቱ የት ነበሩ እርሶ? እዚህ ነበሩ ወይስ አዲስ አበባ? ዛምቢያ ነበሩ። ተገናኝታችኋል? የሱን ጥበቃዎች ነኝ ያሰለጠንኳቸው ጥቁሮች ከመጡትን። ምክንያቱም እንደወጣ ብዙ እንትን አልነበራቸውም የስልጠና የቪአይፒ ጥበቃ እንትን የሰጠኋቸው እኔ ነኝ። ባላንስ ማድረግ ነበረብኝ። እንደምታውቀው ማንዴላ ሞዴሬት የነበረ ስለሆነ የነጮችን ጥበቃ አልከለከለም። በነበሩበት ነው ተመድበው የሚሰሩት። ከዛ እንዳያንሱ ለማድረግ ኔቲቮችን በብቃት አሰልጥኜ እሱ ቦታ ላይ ያስቀመጥኳቸው እኔ ነኝ። ማንዴላም ብዙ ጊዜ አግኝቼዋለሁ በተለያዩ መንገዶች። ሞር ክሎዝ ነበር ከተፈታ። እነዚህ ሰዎች በማሰለጥንበት ጊዜ ከፍተኛው ኮንትሪቢዩሽን ከዚህ ሳይሆን የኤምኬ በክሪሳኔ ኮማንደርነት ይመራ የነበረውን ቡድን በማሰልጠን ነው ከፍተኛ ኮንትሪቢዩሽን ያለኝ። ይሄ አንደኛው ነጥብ ብቻ ነው። ብዙ ፎቶግራፎች አሉ ከማዲባ ጋር። ከማዲባም ጋር በጣም ኢንትረስቲንግ ነው። እንግዲህ ከጎንደር ተነስተው እንዳልኮት አፍሪካ ጫካ ውስጥ ገብተዋል። ስንት ጊዜ ኖሩ ጫካ ውስጥ ሲያሰለጥኑ? በብዙ ሚድ 80s ላይ ነው አይደል ወደዛ ሄዱት? ስንት የተለያዩ ጊዜዎች ነው። ከ85 ግማሹ ጀምሮ እስከ 90 በነበሩበት ማንዴላ ሲፈቱ ጠበንጃችሁን አውርዱ የሚባል ነገር መጥቶ ነበረ። ኤምኬ ክሪሳኒ ማውረድ አልፈለገም። መጨረሻ ላይ በስልክ ከማንዴላ ጋር እንዲገናኝ አድርገውት ስምምነታችን ይሄ ነው የሚል ነበር። ደስተኛ ባይሆንም ክሪሳኒ አለቆቹን መስማት ስለነበረበት የፖለቲካውን ዊንግ መስማት ስለነበረበት ያን ጠበንጃ ለጊዜው በተለያዩ ቦታዎች መሳሪያዎቹ ሄደው እንዲቀበሩ ተደረገ። እዛው ሳውዝ አፍሪካ በሚስጥር ሄደው መሳሪያዎቹ እንዲደበቁ ተደረገ። ምክንያቱም የአፓርታይድ መንግስት አስተማማኝ ስላልነበረ እና ከዛ በኋላ ነው መለያየት የመጣው። ከ90ዎቹ ፌብሩዋሪ 11 ነው የተፈቱት 90 ማዲባ። ከዛ በኋላ ነው ትንሽ እየረገበ የመጣው ውጥረቱ ማለት በኤምኬ እና በአፓርታይድ መንግስት የነበረው ትግል። ምክንያቱም ስምምነታቸው እስር ቤት ከመውጣታቸው በፊት ማዲባ ተስማምቶ የወጡት ጠበንጃ ማውረድ ነበር አንዱ። ሌሎቹ ከዛ በኋላ የተደረጉ ድርድሮች ናቸው የወሰኑት። ወደ ድርድሩ ባንገባ ጥሩ ነው። አሁን ብዙ ነው ስለነበረ ችግሮቹ እንደዚህ ነው የሆነው። እስከዛ ጊዜ ድረስ ነው አብዛኛውን ጊዜ ነበርኩት። በጣም አመሰግናለሁ። ደቡብ አፍሪካ መሪው አዲስ አበባ ሲገቡ እርስዎ የት ነበሩ? መጥተው ነበር? አብረው ነበሩ የመጀመሪያ ጊዜ ማንዴላ ሲገቡ? አዎ፣ ማዲባ ለመጀመሪያ ጊዜ ታንኪዩ ለማለት የመጣው አዲስ አበባ ነው። የኢትዮጵያን መንግስት ኢትዮጵያን ነው ታንኪዩ ለማለት የመጡት። በጊዜው ኮሎኔል መንግስቱ ነበሩ ፕሬዚዳንቱ። አውሮፕላን ማረፊያ ሄደው ተቀብለዋቸዋል። እንደገናም ሸኝተዋቸዋል። ያኔ ማንዴላ ከስር ሲወጡ ምንም ስልጣን አልነበራቸውም። የፖለቲካ እስረኛ ሆነው የተፈቱበት ነው። ነገር ግን በፕሬዚዳንትነት ደረጃ ነው ኮሎኔል መንግስቱ ሄደው የተቀበሏቸውም የሸኟቸውም። እንዲያውም ለኦሊቨር ታምቦ ሁለተኛ ስትሮክ መጥቷቸው ሐኪም ቤት ስለነበሩ ለእሳቸውና ለድርጅታቸው መንቀሳቀሻ 200,000 የአሜሪካን $US ከፍለዋቸው ሰጥተዋቸዋል ኢንካሽ። እና በጊዜው እዛ ነበርኩኝ። ብዙ ሽልማቶች አግኝተዋል። አንድ ጓደኛዬም አሁን it's been a long time የኔ ኩያ ጓደኛ 100 አለቃ ነበርና
የሳቸው እንደመጡ ማንዴላ እንደመጡ እንደ ኤዲሲ ሆኛ አገልግያለሁ ይለኝ ነበር። የኢትዮጵያም ሴኩሪቲዎች አሳይን ሆነውላቸው ነበር አዲስ አበባ የመጡ ጊዜ። ማንኛውም እንትን ሲመጣ ማንኛውም መሪ ሲመጣ ኤዲሲ ሳይሆን ኤዲሲ የራሳቸው ነው የሚኖራቸው። ኤዲሲ እያንዳንዱ መሪ የራሱ ነው የሚደረግለት። ነገር ግን ሴኩሪቲ ይመደብለታል። የራሳቸውም ሴኩሪቲ ነበራቸው፣ ግን ከኢትዮጵያ ፕሮቶኮልና እንትን ይመደባል። አመሰግናለሁ። መቼስ እንደዚህ ትልቁ ወላፈን ጋር እሳቱ ጋር አብረው ሲሰሩ የሞትና የሽረት ነገር አጋጥሞት ነበረ? ከማሰልጠን ሌላ ኢንጌጅመንት ላይ ነበሩ? አዎ እኔ የሚገፋፋኝ ስለነበረና ከልቤ ስለነበር የምሰራው አብሬ ሄድ ነበረ። የዛምቤዝን ወንዝ የሊምፖፖን ወንዝ አቋርጬ ሜንላንዱ ድረስ ሄጃለሁ ከኤምኬ ልጆች ጋር ጓዶች ጋር። በጊዜውም የገጠሙን የተለያዩ ችግሮች ነበሩ። በተለይ አፓርታይድ መንግስት እንደፈለገ ነበር አካባቢው ጥሶ የሚገባው የሚፈልገውን እርምጃ የሚወስደው እና በመንገድ ላይ የገጠሙን ችግሮችም ነበሩ። ምልክትም አለኝ፣ ለዛ የሚሆን ምልክትም አለኝ። ቼ ጉቬራ እንዴት ነው ኢንስፓየር አድርጎታል? እሱ ነው ድንበር ዘለል ታጋይ የነበረና አንደኛው በውስጤም የነበረው እሱ ነው። ግን እንደሱ ሆናለሁ ብዬ አስቤ አይደለም። ግን ባዛች በምችላት ነገር ግን አደርግ ነበረ፣ ሰራ ነበረ። ከልቤ ነበር ግን ምሰራው። አንደኛ ወጣት ነኝ፣ አይደክመኝም። ያንም ጀምሮ አልተኛም። በጣም ብዙ እንትን አደርግ ነበር። የኛ ሰዎች እንደው አሁን በእንደዚህ አይነት ስራ ኦፊሻሊ ዲክሌር የሚደረግ ነገር አይደለም፣ ግን ያለፈ ነገር ነውና ታሪካችን ነው። እንዲህ አይነት ነገሮችንም እንደከተቡ መጽሐፎች ውስጥ ተስፋ አደርጋለሁ። እና ምንድነው አሁን መቼስ ግሎባላይዜሽን የሚባለው ነገር የበሬ ግንባር አድርጓታል ዓለማችንን። ኢንፎርሜሽን ከቤታችን አርምቼር ላይ ሆነን የአርምቼር ጄኔራል እንሆናለን፣ ግን እንደነርሱ ያሉ ደግሞ ገብተው ያዩታል። እና ምንድነው የተማሩት እነዚህ ጥቁሮች ከነጮች ጋር የነበራቸው ፍትጊያ ሌሎቻችን የማይገባን የማንረዳው ይሄ ኮሎኒያሊዝም የሚባለው ነገር በጽንሰ ሐሳብ ሁኔታ ነው ብዙዎቻችን የምናውቀው እንጂ ኢን ፕራክቲስ ፊታችን ላይ ጥላቻውን አግጦ እስከ መጠፋፋት ድረስ ወይም እነዚህ ሰዎች አምረው ጫካ የገቡበትን ስሜት እንዴት ነው የተገነዘቡት? እነዚህ አሁን ነፃ አውጪ የሚባሉ ሜንሊ በነጮቹ ስረ መንግስት ላይ ተጽዕኖ ለማድረስ ራሳቸውን ነፃነታቸውን ለመፈለግ ሲታገሉ የነበሩት ሰዎች ስሜት ብዙዎቻችን ኢትዮጵያውያን ላናውቀው እንችላለን ብዬ ነው ማስበው። እናንተ የምታውቁት ይሄው ሄዳችሁ የሚደረገውን አድርጋችኋል፣ ግን በብዛቱ ሲቪሊያኑ የማንረዳው ይመስላልና ምንድን ነበር ትንቅንቁ? የእነዚህ ሰዎች እውነተኛ ፍላጎቱ ምን ነበር? በጊዜውም ቢሆን እንደ ምሳሌ የደቡብ አፍሪካን ብንወስደው ለረጅም ጊዜ በሃይማኖት የተተበተበ በመሆኑ ሰላማዊ ትግልን ነበር የሚመርጡት፣ ወይም በማመልከቻ የተመረኮዘ ትግል ነው። ለንግስት ኤልሳቤጥ ወይም ለዌስት ሚኒስተር ማመልከቻ ይዞ በመምጣት ነበር ይህን መታገል የጀመረው። ኮሎኒያሊዝም ከመምጣቱ በፊት እንደምታውቀው ሚሽነሪዎች ናቸው ቀድሞ የመጡት እና ብዙዎቹን በሚሽነሪ ውስጥ በትምህርት ቤትም በምንም በማስገባት የራሳቸውን ስራ ለኮሎኒያሊዝም መንገድ ይጠርጉ የነበሩ ናቸው። ያ በመሆኑ ከፍተኛ ችግር ከመጀመሪያው ጀምሮ ኤንሲን ለማቋቋም የነበረባቸው ፈተና ሲቋቋም ወደኋላ ታሪኩን አመጣዋለሁ ከኢትዮጵያኒዝም ጋር እንዴት እንደተገናኘና እንዴት መርህ አድርገውት እንደተነሱ አመጣዋለሁ በኋላ። አሁን ያለው ጥያቄ ግን ኮሎኒያሊዝም በእርግጥ በጣም አስቀያሚ ቃላት መግለጽ የማንችልበት ያልተፈጠረ ቃላት ያለው የኮሎኒያሊዝም ስራ በአፍሪካ ላይ በአጠቃላይ ግን ነፃ አውጪዎቹ ሲመሰረቱ ከዚህ ቁጭት ጋር በማያያዝ ለምሳሌ እነ ማዲባ
ማንዴላ መጀመሪያ በሰላማዊ ትግል ሞክረው በነገራችን ላይ ኔልሰን ማንዴላ እና ኦሊቨር ታምቦ በአንድ ጊዜ ነው የተመለመሉት። ዋልተር ሲስሉ ነው የመለመላቸው። መልምሎ ወደ ወጣት ሊግ ነው ያስገባቸው። ከነሱ በላይ ደግሞ የነበረ አንተን ሊምፔድ የሚባል የመጀመሪያው የወጣት ሊጉ መሪ ነበረ። አብረው ነበር ኮሚቴ ሆነው የሚሰሩት። አንተን ሊምፔድ አላቆዩትም። በአንድ ዓመት ውስጥ በኒሞኒያ በምናምን ተብሎ ነው የሞተው። ተገሏል ነው የሚባለው። እና በጣም ኃይለኛ ሰው ነበረ ነው። ታጋይ ነበረ። ወጣት ልጅ ነው። ከነሱ ጋር የወጣት ሊግን አቋቁመው ከዛም በኋላ የአፓርታይድ መንግስት በግልጽ በመታወጁ ኤንፒ ናሽናል ፓርቲ ማለት የአፓርታይድ መንግስት ነው። ሁለት ሀገሮች ናቸው አፓርታይድ መንግስት በአንድ ጊዜ የታወጀባቸው። አንደኛው የፍልስጤም ምድር ነው፣ ግዛት ነው። ሁለተኛው የደቡብ አፍሪካ ነው። በአንድ ጊዜ ነው የታወጀው። ወይ ከታወጀ በኋላ ሁሉንም አይነት የመደራደሪያ የመነጋገሪያ ነጥቦችን በሙሉ ካጡ በኋላ የግድ ወደ ትጥቅ ትግል መሄድ ነበረባቸው እነ ማንዴላ። ይሄን ለማድረግ መጀመሪያ የመጡት አዲስ አበባ ነው። አዲስ አበባ በዛ ጊዜ አፍሪካ አንድነት ድርጅት አልተቋቋመም። ኃይለሥላሴ በርካታ የአፍሪካ ነፃ አውጪዎችን በግላቸው ይረዱ ነበር። ምክንያቱም ቀድሞ ማንም አፍሪካ ሀገር ነፃ ባልወጣበት ጊዜ ነፃ የነበረች ሀገር ኢትዮጵያ በመሆኗ ሁሉም አቤቱታም ጥያቄም እርዳታም ትብብርም የሚገኘው ከኢትዮጵያ ነው የነበረው። ሌላው በየራሱ በቅኝ ግዛት ታንቆ ተይዞ ስለነበረ ያ በመሆኑ ማንዴላ አዲስ አበባ መጥተው የአሰልጣኞችን አሰልጣኝ ኮልፌ የፖሊስ ማሰልጠኛ ላይ እንዲሰለጥኑ ተደርጓል። ሌሎችም ናቸው እሳቸው ጎልቶ መጣ በኋላ ካላቸው ክሬዲት ጋር እንጂ ሌሎችም አብረው ሰልጥነዋል። በጊዜው እሳቸው ናቸው መጥቶ የአሰልጣኞች አሰልጣኝ። ለኤምኬ ማለት ሙኩሁንቶ ዊሲዝዌ ነው የሚባለው የሚሊታሪ ወንጎ የእሱ ኮማንደርም ሆኑ በጊዜው የመጀመሪያው የኤምኬ ትጥቅ የኃይለሥላሴ ለማንዴላ የሰጡት ሽጉጥ ነው። የዚህ ታሪካችን እዚህ ላይ አለ የመጀመሪያው። ከዛ በኋላ ነው የአፍሪካ አንድነት ድርጅት የተመሰረተው። እና የአፍሪካ አንድነት ድርጅት ከመመስረቱ በፊት ኢትዮጵያ በሁሉም ነፃ አውጪ ድርጅቶች ላይ ከፍተኛ የጎላ ሚና ነበራት። የነ ማኦ ትግልን ታበረታታ ነበር ኬንያ፣ ሌሎችንም እንደዚሁ። ሌሎቹ ነፃ ከወጡ በኋላ ነው ይሄን ነገሮች ማየት የጀመሩት። በመሳተፍ በኩል ከኢትዮጵያ ቀጥሎ እና አልጄሪያ በብዙ ነፃ አውጪ እንትኖች ተሳትፈዋል፣ ተባብረዋል። የኢትዮጵያን ያህል ግን የጎላ ሚና ያለው ሀገር አንድም የለም። ይሄ ነው የመደራደሪያ ነጥቦችን የመነጋገሪያ የጠረጴዛ ዙሪያ መድረኮችን ካጡ በኋላ ብዙዎቹ ወደ ትጥቅ ትግል ገብተዋል። እና የኤንሲም ትግል ሙኩንቶ ዊሲዝዌን ያቋቋመው ከዚህ አንጻር ነው። በእርግጥ የሚገባውን ያህል ታግሏል ብትለኝ፣ ምክንያቱም በልጓም ተይዟል። አንደኛ ሌሎች ሀገሮች ጫና ነበራቸው በፖለቲካ ዊንጉ ላይ በዓለም ላይ እንዳይንቀሳቀሱ ትንሽ ነገር ጠብ ያደረጉና አውሮፕላን ቲኬት ይገዙልህና ዋናውን ትግልህን እንድትጎትተው ያደርጉሃል። በዚህ ጊዜ ይሄን እናደርጋለን እያሉ ብዙ ይታገሉ ነበር። በደቡብ አፍሪካ ትግል ከፍተኛውን ኮንትሪቢዩሽን ያደረገው በእኔ እምነት ኦሊቨር ታምቦ ድርጅቱን አንድ አድርጎ ያቆየ ለረዥም ጊዜ ኤንሲን የመራ እና ማማዊኒ ለማንዴላም ትልቅ ፖፑላሪቲ እንዲያገኙ በእስር ቤት እያሉ ከፍተኛውን ዘመቻ ኢንተርናሽናልም ካደረጉት ውስጥ ማማዊኒ ናቸው አንደኛው። እና እነዚህ ሰዎች ከፍተኛ ኮንትሪቢዩሽን ዊኒ ማንዴላ ማማዊኒ ነው የምንላት ዊኒ ማንዴላ። ማንዴላንም የምጠሯቸው ስሙ ማዲባ ምን ማለት ነው? ማዲባ የሎካል ኔሙ ነው። አሁን ትርጉም ለመንገድ እንዳልሳሳት ፈራለሁ። ከጥንካሬ ከእንትን ጋር የተያዘ ነው። ከጀግንነት ጋር ነው። እንደምዬ ምኒልክ አይነት ነገር ነው በነገር። አይ በዛ ጊዜ በምዬ ምኒልክ አይነት ደረጃ አይታወቅም። እሱ የሎካል ስሙ ነው። ግን በልጅነቱ የሰይሰይ የምንለው የእንጨት ጨዋታ የለም። በሰይሰይ በቦክስ በጣም ፌመስ ነው የነበረው። ኦሊቨር ታምቦ በኳየር በመዝሙር በምናምን በጣም የታወቁ ሰዎች ነበሩ። ሃይሊ ኤጁኬትድ አይደለም? ጥብቅናም ተምሯል ነው
ይባሉ። አመሰግናለሁ። በላይ መልሴ ይባላለሁ። ለንደን ነው የምኖረው እና ስለጋበዛችሁኝ አመሰግናለሁ። አንድ ጌታቸው ካሳና ሌላ አንድ ሙዚቃ ጋብዛችኋለሁ። Thank you. የብዙሃን እናት መጠጊያ የምንላት እማማ ናትና
ሀገሬን አትንኳት ባድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፈላት እኔም በተጠንቀቅ አለሁሽ የምላት ገባም እንደ ዙም ሚቲንጉ ጎጆዬ ናትና እንድትናገር ሀገሬን አትንኳት የብዙሃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ አትንኳት ወንዱ በሮም ዘራይ ድረስ የሞተላት ሕፃን ሽማግሌው የተዋደቀላት ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናትንኳን ሳትናው እንደ ቆላው ሳትናው እንዳንደ ግሪሳ ሳትናው ያያረፈው ልቤ ሳትናው ደግሞ ተነሳሳ ሳትና ጀግና ደስ ይለኛል ሳትና ሲታጠቅ ማለዳ ሳትና ጎበዝ ደስ ይለኛል ሳትናው ሲታጠቅ ማለዳ ሳትናው የሚያበላ መስሎ ሳትናው የሚሸኝ እንግዳ ሳትናው የሚሸኝ እንግዳ ኧረ ፋኖ ፋኖ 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 አገሩ ገባ ፋኖ አገሩ ገባ ሳይሰናበተኝ ያ ጀግናው ወታደር ሰው ማያረገኝ ቸበለው የወንድ ልጄ እናት ቸበለው ታጠቂ በገመድ ቸበለው ልጅና ሞራ እንጂ ቸበለው አይቀብረውም ዘመድ ቸበለው ኧረ ቸበለው ኧረ ቸበለው ኧረ ቸበለው ኧረ ቸበለው ፋኖዬ የአገሬ ልጅ ወገኔ እስቲ ብቅ በል ከጎኔ ፋኖዬ የአገሬ ልጅ ወገኔ እስቲ ብቅ በል ከጎኔ ቸበለው ኧረ ቸበለው ኧረ ቸበለው የከፋው ሰው ሲሞት ቸበለው ይሉታል አረፈው ቸበለው አፈር ስንቁላ ይሆን ቸበለው ሆዱን ሳይመልሰው ቸበለው የድኩላ ስጋ ቸበለው ሆዴን እያማረው ቸበለው ማናለኝ ቸበለው ለማን ሰው ልንገረው ቸበለው ኧረ ቸበለው Thank you. አመሰግናለሁ እግዚአብሔር ይስጥልኝ. Thank you very much. That's good. Professor, if you're with us, Professor Talahun, thank you very much. Just a reflection of Ethiopians are celebrating ዓድዋ, especially the young ones, with passion. Unfortunately, the Ethiopian officials are not celebrating it with passion. I would like you to say a few words about that. Earlier on, Engineer Scale have proposed
a silent prayers. What's your intake on this? Thank you. Would you like me to answer in English or Amharic? Both. I'll do it in English because there will be Okay. people who can listen to both. I have actually made a proposal. You know, when I went through school, I went to school in Nazareth. It used to be Nazareth School, then it became Ategalaudio School. The interesting thing is, once a week, we have what we call Gibra Gabinet or morals. This is a lecture that we get, how to behave and that sort of stuff. However, in our history class, we hear about the Persians, the Romans, the British, all these things. We've never gotten a single lecture on Ethiopia. And where we have a 3,000-year-old country with great accomplishment, with great history, not even a 1-hour lecture on Ethiopia. So my suggestion, when I was visiting last Ethiopia after 26 years, was because Menelik had made me persona non grata, filed a complaint on me to the State Department. So that's another story for a different day. However, one of the things that I really wanted to do, in fact, I've had several interviews, both in Ethiopian television as well as from television from Bahar Dar. One of the programs I would actually like to fund and contribute to is a program where it would be instituted instead of a 1-hour lecture morals, maybe from first all the way to the end of high school, at least once a week, there should be a class called the History of Ethiopia, and it should be a requirement for all children to take it. From first grade all the way to the end of high school, a minimum. This should be a requirement because there is a story of a great nation, whether there was the Romans or the Greeks. Somebody said, you know, this used to be a great nation. Now they're really down in the dump. Whatever happened to them? The answer was simple. They forgot their history. And so it's really important to institute, because now we don't really have a government that accepts it. For example, recently we had a meeting in Washington. I mean, we meet by Zoom. He's an advisory board to the Ethiopian ambassador. And he brought to our attention how he traveled to San Francisco, to Dallas, to all these places, raised millions, I mean, thousands of dollars. And then he said he was given a gift, the Ethiopian flag. I said, Ambassador Fitzum, when you go around, you collect in the name of Ethiopia resources, money. In Ethiopia, I mean, when Ethiopians organize, whether it's the United States or Britain, the diaspora is organized in the name of Ethiopia, carrying one flag, the Ethiopian flag. Maybe we should have a class for Ethiopians at home, not to have so many flags, so many divisions. So when are you going to work on instituting, going back to one Ethiopia, one nation, one people? People can speak their languages. I speak, for example, Kistane Goragenya a little bit, because when I go to my family in Mercato, I enjoy speaking it. But a nation needs to have one national language, one flag, something that binds us together. That's our history. So there should be, instead of teaching about the great Roman Empire, the British Empire, so forth and so forth, I think there should be a history of the great Ethiopian Empire. Ethiopia has a long time history, a beautiful language, national language. Let me give you one example, if I be allowed. My laboratory was a consultant, a biotechnology reference center for Food Agriculture Organization of the United Nations. So I used to frequently travel to Rome. So when we decided that I would do this job,
the person in charge of the program, the virology program, his name was, still is, he is retired, lives in Ireland, Chris Wachakowski, but originally from Poland. So when he first, so I have to work with Professor Wachakowski. So when he first told me his name, it's really important to remember somebody's name. I purposely wrote it in Amharic, in Ge'ez, to make sure I can pronounce it perfect. So next time I saw him, I said, "How are you, Professor Wachakowski?" And he was startled. And I said, "Are you okay?" He said, "Yeah, Yilma." They call me Yilma by my last name. Kalahun is very difficult for them to pronounce. Yilma, how did you do it? I said, "What? You are the first person that I know who is not Polish who can pronounce my name perfect." I said, "The first time you told me your name, I wrote it in my language, in Amharic. I can reproduce any sound I want in that language." About 3 years ago, I was invited to be a keynote speaker at the African Union for a conference. One of the things that I really wanted to suggest was, you see how that Lord Macross, the British Lord, who decided he needs to destroy our culture, our language, our heritage, in order to subjugate us and rule us. That's exactly what they did. I'm actually speaking in English right now. So my suggestion, because of COVID, the meeting was canceled, but I was gonna make a proposal that Africa should start heading in the direction of celebrating our African heritage, our African, really, language, literature. So I was gonna suggest, instead of Africans adopting Latin, where you have to memorize spelling, I was gonna suggest that the Ge'ez alphabet be introduced to all of Africa, and that should be used, and then it should be a proud source for all of us Africans. So my suggestion is that there should be a class in the great Ethiopian history, ታላቋ የኢትዮጵያ ታሪክ የሚል, from first grade at least to 12th grade, 1 hour a week. That's my suggestion. Thank you, Professor. I really appreciate that. To thank the organizing committee, especially Engineer Scale, for this opportunity to speak. Before I share my slides, I want to show you a few. ኔልሰን ማንዴላ እነዚህ አይነት ሰዎች ትግሩ ላይ የመግባት እና ያው ሬዚስተንሱ ፊውታይል ቢሆንም በዛ መቀጠል አለብን ብለው መሄዳቸው ብዙውን ኢንስፓየር አድርጎታል። አሁንም እንደርሱ ያሉትን ሰዎች በአካባቢው አምጥቶ፣ ምክንያቱም በመሐከላቸው የለም። መጽሐፉም ላይ እንደምናየው ኢትዮጵያን ኤርላይንስ በኢትዮጵያውያን መሽከርከሩ ካስተናጋጆቹ እስከ ፓይለቱ ድረስ መሆኑ ኢንስፓየር ያደረገው ነገር ነው እና ኦብቪየስሊ አገራችንም መተው ትሬን ሲደረጉ ያው የነበረ ፋሲሊቲ ኢንስቲትዩሽን ነበርና እናንተም ኢንስቲትዩሽኑ ያፈራችሁ ናቸው በእውቀቱ ማለት ነው። እነሱ መቼስ 4ኛ ክፍል 5ኛ ክፍል ማጆሪቲውን ከዛ እውቀት እንዲሸምቱ አይፈልጉም ነበር። ግን he was an exception. He had the opportunity to learn, to read. And he was also reasoning with the white masters as such. He was challenging them with reason as well as resistance. ምን አይነት ኢንስፓይሬሽን ነበር ከተፈቱ ወዲያ ስትገናኙ ከሳቸው
ያገኙት እርሶ? በጣም full of knowledge ነው። እንግሊዝኛውም በኋላም ሰምተዋል በተለያዩ ፕሮግራሞች። በጣም ለእኔ ልክ እንደ አማርኛ እንደሚያወራ ሆኖ ነው የሚሰማኝ የነበረው። በጣም ዲፕሊ ነው ነገሮችን የሚያየው። ከእስር ቤት ከተፈታ በኋላ አብዛኛውን ጊዜ ስለ ይቅር መባባልን ነገር ነው ስትረስ አድርገው የሚናገሩት። ያም ሆኖ ግን ዓለም አቀፍ ደረጃ ውለታ ያደረጓቸውን ከአፓርታይድ መንግስት ጋር ባደረጉት ትግል የረዷቸውን ማናቸውን አረሱም። ሁሉንም ኢምባርጎ በተደረገበት የአውሮፕላን በረራ በተከለከለበት በሊቢያ ሳይቀር ሄደው ፐርሰናሊ ያመሰገኑበት ነው። አሜሪካኖቹ እንዳትሄዱ እያሏቸው ቀጥታ ሄደው ያመሰገኑበት ሁኔታ ነው ያለው። በተለያዩ መድረኮችም ይሄንን ይገልጹ ነበረ። እንዴት ኩባን እንዴት ሊቢያን ሞር እስከሚሞቱ ድረስ እኮ በሽብርተኛ ሊስት ነው የነበሩት። በነገራችን ላይ አልተነሳላቸው ነበር? አልተነሳም። በኋላ ነው ከሞቱ በኋላ ነው የተነሳው። ይሄንሲም እንደዚሁ መንግስቱ ነው ነው የኮሎኒያሊስት እና የአሜሪካኖችን ተንኮል ታውቀዋለህ። ማሸማቀቂያቸው አንዱ መሳሪያ እሱ ነው እና ለነጻነት ታጋዮቹ ብዙ ጊዜ በሽብርተኛ ሊስት በማስገባት ማሸማቀቅ፣ እግራቸውን መጎተት፣ ስም ማጠልሸት ነው የሚደረገውና ይሄ የታወቀ ነው። ዓለም ዛሬ ያውቀዋል። እና ማንዴላም ሆነ ድርጅታቸው ኦሊቨር ታምቦ በዓለም በሚንቀሳቀሱበት ጊዜ በሽብርተኛ ሊስት ውስጥ ነው የነበሩት። ከእስር ቤት እስከሚፈቱ ድረስ ደግሞ የኢትዮጵያ ፓስፖርት ተጠቃሚ ነው የነበሩት። ኢትዮጵያዊ ናቸው። ይህን ታውቃለህ? ማን ነበር ስማቸው? ነበራቸው የኢትዮጵያ ፓስፖርት ሲሰጣቸው ሄደው ለንደን ትግላቸውን እንቅስቃሴ ስለ ትግላቸው ብዙዎችን የራሳቸውን ወገኖች እንዲያፈሩ እንዲያስረዱ፣ በተለይ የጥቁር ኮሚኒቲውንም እንዲነግሩ፣ አፍሪካውያንን በአውሮፓ ያሉትንም ዌስት ኢንዲሶችንም እንዲያስረዱ ተደርጎ ነው ታስቦ የተላኩት በኢትዮጵያ ፓስፖርት። ከዛ በኋላ ተመልሰው ሳውዝ አፍሪካ ገብተው ስብሰባ ላይ እንዳሉ ነው እጅ ከፍንጅ የተያዙ። በጊዜው እንዳይንቀሳቀሱ ስለተደረገ የሳውዝ አፍሪካ ፓስፖርት አልነበራቸውም። የኢትዮጵያ ትራቭል ዶኩመንት ነው የነበራቸው። ያ ምንድን ነው የሚያሳየው? እስከሚፈቱ ድረስ የነበራቸው ዶኩመንት የኢትዮጵያ ፓስፖርት ነው። የኢትዮጵያዊ ዜጋ ናቸው ባይ ዴፊኒሽን። ትልቅ ነገር ነው። በጣም አመሰግናለሁ። በጣም አመሰግናለሁ። መተው ማንዴላ አዲስ አበባ መተው መጀመሪያ ከስር ከተፈቱ የመጀመሪያ ትሪፓቸው አዲስ አበባ መተው የኢትዮጵያን ሕዝብና መንግስት ካመሰገኑ በኋላ ተመልሰው ኢትዮጵያን አልረገጡም። ይሄ ምን እንደሆነ ታውቃለህ? ለምንድን ነው? ያ እንግዲህ 90 ሜይ ላይ ነው የመጡት። በአመቱ ፌብሩዋሪ ላይ ተፈቱ፣ ሜይ ላይ ነው የመጡት እሳቸው። በአመቱ ወያኔ ገባች። 91 ላይ ገብቷል። በአመቱ ገብቷል ወያኔ። ስለዚህ 5 ጊዜ ኦፊሻሊ የኢህአዴግ መንግስት ጋብዟቸዋል ማንዴላን። 5 ጊዜም ተርን ዳውን ያደረጉት ግብዣቸውን ጥለውታል። መጨረሻ ላይ እንዳውም የአምስተኛው ትልቅ ግብዣ ነው የተደረገላቸው። የአዲስ አበባ ዩኒቨርሲቲም የክብር ዲግሪ እንዲሰጣቸው ተዘጋጅቶ ነበረ እና በጊዜ የነበሩትን ጠቅላይ ሚኒስትር መለስ የጻፉት ደብዳቤ ነበር ለሳቸው። ያኔ በጽሁፍ ነው የመለሱት። በጣም ኃይለኛ ደብዳቤ ነው የጻፉት። ኢትዮጵያ በጣም ሁለተኛ ሀገሬ፣ የምወዳት የማከብራት ትልቅ ሀገሬ ነች። ይሄን ከኔ ልብና ህሊናዎች ማንም ሊሰርቀው አይችልም። ነገር ግን ኢትዮጵያን እንደ ጸረ ኮሎኒያሊስት ትግል ሞዴል አድርገናት የኖረች፣ ያልተገዛች፣ በኮሎኒያሊስቶች እጅ ያልወደቀች፣ ለአፍሪካ ነፃነት ምሳሌ ሆነች እና ብዙዎቻችንም ለዚህ ድል ያበቃችን ኢትዮጵያ መሆኗ እየታወቀ ራሳችሁ እንደ ኮሎናይዘር ቁጥራችሁ የኤርትራን ማስገንጠላችሁ ትልቅ ወንጀል ነው። ሌላው አብዮቱንም አበላሽታችኋል፣ እድገቷንም አበላሽታችኋል። ከምዕራባውያን ደግሞ የተሰጣችሁን የኤትኒክ ፖሊሲ፣ የብሔረሰብ ፖሊሲ ሀገሪቱን ለመበተን ያዘጋጃችሁ መሆኑን በደንብ አውቃለሁ።
ይሄን ነገሮች ሳታሻሽሉ እኔ ያን ሀገር ምንም እንኳን በወደው የዛን ሀገር አፈር አረግጥም ብለው ነው የመለሱት። ብዙ ሰው ይሄን አያውቀውም፣ ግን በጽሁፍ ነው የመለሱት። እና ከዛ ፕሬዝዳንቱ ነው 4 ዓመት ቆይተዋል። በየጊዜው በየዓመቱ የአፍሪካ ህብረት ስብሰባ ይደረግ ነበር። ያን የአፍሪካ አንድነት ድርጅት ነው የነበረው። በዛም ጊዜ ውስጥ ኢትዮጵያ በተደረገበት ጊዜ አንዱም ጊዜ አልመጡም። ምክንያታቸው ደግሞ ይሄ ነው። እና አቋም ይሄ በጥላቻ ሀገሪቱን በመጥላት ሳይሆን እንደ ዜጋ እንደ ራሳቸው አድርገው በመቆጨት የደረሱትን ነገሮችን በማዘን እና ያሉትንም ሰዎች በመምከር ደረጃ ነው። አይተ ከሆነ እሳቸው ካለፉና ባይሚን ስልጣናቸውን ከለቀቁ በኋላ ሁለተኛ የመጣው ኢምቤኪ ነው። ኢምቤኪ ከመጣ በኋላ ይሄን ያለውን የውጭ ግንኙነት ለማሻሻል ብዙ ይጥር ነበርና ከኢትዮጵያ ጋር ከጠቅላይ ሚኒስትር መለስ ጋር እንደ ፐርሰናል ጓደኛ ሆነው ነበር። ያችን ለማካካስ ብሎ ያደረገው ነው ኢምቤኪ። መለስም ግንኙነቱ የተበላሸ ስለነበር ከማንዴላ ጋር ከሳውዝ አፍሪካ ያለውን በኢምቤኪ በኩል ለማግኘት ሞክሮ ነበር። ለዚህ እንደ መደለያ ተደርጎ ኔፓድን ከአዲስ አበባ ተነቅሎ ወደ ሳውዝ አፍሪካ እንዲሄድ ተደርጓል። እና እንደዚህ አይነት ነገሮች አሉ። በጣም ነው መቼስ ይሄ በደንብ መጠናት ያለበት ነገር ነው። ምክንያቱም መውረስ ያለብን ነገሮች ፕሪንሲፕል መሰለኝ ማንዴላ ስንት ዓመት ነው የታሰሩት? 27 ዓመት። እንግዲህ 27 ዓመት በጽናት የቆዩ ሰው ይሄን ሲያዩ አልወደዱትም፣ አልፈቀዱትም። አይናቸው ሲገለጥ የኢትዮጵያ አስተዳደር መንግስት በእጃዙር ቀኝ ግዢ ፕሪንሲፕል ውስጥ እየሄደ ነው ነገሩ። እነሱ ጋር እንደዚህ ነበር አይደል? ከፋፍለው ግዛው ነበርና ወደ ኋላ ቅድም እንዳሉኝ ወደ ኋላ እንግዲህ ያቺ ሲታገሉባት የነበረው ኢትዮጵያኒዝም አሁን በሞስና ከብሮ ከአድዋ ጋር የሚገናኘው ነገር ሊመጣ ነው ማለት ነው። አሁን ኢትዮጵያኒዝም የሚባለው እስኪ እንደው ስለሱ ትንሽ ንገሩኝ። ዋናው ወደ አድዋ ስንመጣ ከአድዋ በፊት የነበሩትን መልከታዎች ማየት ይፈልጋል። ከአድዋ አይደለም መነሻው። አውሮፓውያን ከበርሊን ጉባኤ ወይም በርሊን ኮንፈረንስ ብለን የምንጠራው ወይም አፍሪካን ስክራምብል ብለን ከምንጠራው ያን ጉባኤ ከማድረጋቸው በፊት እርስ በርሳቸው ይጋደሉ ነበረ። ሲምፕል አሁንም የሳውዝ አፍሪካን ምሳሌ ብትወስደው በደቾች እና በእንግሊዞች በርካታ ጦርነቶች ተደርገዋል። በስግብግብነታቸው ማለት ነው። በሰው ሀብት ነበር የሚጣሉት። አንድን ሀገር ለመያዝ እርስ በርሳቸው ይፋጁ ነበረ። በመርከብ ላይ ያሉ ነበር የሚዘራረፉት የሚያልቁት። ይሄን ለማስቆም የጀርመኑ ኦቶ ቢስማርክ ቻንስለሩ ማለት ነው ስብሰባ ይጠራል። 14 የአፍሪካ ሀገሮችን ትልልቅ የነበሩትን ምዕራባውያንን ማለት ነው ይጠራል እና በርሊን ላይ ነው የተደረገው። የተጀመረው በ1884 ማርች ላይ ኖቬምበር ላይ ተጀምሮ ፌብሩዋሪ በዚህ ወር ማለት ነው 1885 ፌብሩዋሪ 14 ነው ያለቀው ያ ጉባኤ። ከክሪስማስ እና ከኒው ይር ሆሊዴይ ውጭ 104 ቀን የፈጀ ስብሰባ ነው። ያ ስብሰባ ህገ መንግስት ነው። በአፍሪካ ላይ የወጣ ህገ መንግስት እና የተለያየ ዘርፎች ያሉት ፖሊሲዎች ናቸው የተቀረጹት። ይህ ህገ መንግስት አፍሪካን ለመቀራመት እንደ ኬክ ቆራርሶ ለመካፈል በስምምነት እና በህገ መንግስት ህጋዊ አድርገው በእነሱ ማለት ነው አፍሪካን ባላማከለ ባላሳተፈ መልኩ የተከፋፈሉት ነው። በዚህ መሰረት ነገሩን ላሳጥረውና ለጣሊያን የደረሰ ኢትዮጵያ ግዛት ሶማሌ ሊቢያ ተደርጎ ለጣሊያን የተሰጠው። በዛ ጊዜ ያው እንዳልኩ የጣሊያን ወረራ የመጀመሪያውን ወረራ አድርጎ መጣ። አድዋን ለመሰባሰብና ጦርነቱ ለማድረግ ነው እንጂ ትንሽ ጊዜ ወሰደው። ጦርነቱ 8 ሰዓት ነው። ዛሬ በዘመናዊ ሁኔታ የማይደረግ ያልተደረገ ጦርነት ነው። በአጭር
8 ሰዓት ውስጥ ትልቅ የተባለው የነጮችን ሱፐር ፓወር የተባለው የጣሊያን በብዙ ዝግጅት በሚሊተሪ በነበረው በሚሊተሪ ሳይንስ በመሳሪያ ተሽሎ እና የመጣውን የጣሊያን ወራራ አሸንፈናልኛ። ያ የዓድዋ ድል ነው። የዓድዋ ድል ብዙዎቻችን የምናውቀው መሪዎቻችን የሚያውቁት ዓድዋን ጣሊያንን ማንበርከካችን ነው። ከዛ ጀርባ ግን ያን የአውሮፓ ኮንስቲቲዩሽን የሰበርነው እኛ ብቻ ነው። ፖሊሲዎችን ያረገፍናቸው እኛ ብቻ ነው። ይሄን ሰው አይቶት አያውቅም። ይሄ ነው ዛሬ ድረስ የሚደርስብን ዱላና ኩርኩም። ሚስጥሩ ይሄ ነው። ስላሸነፍን ነው። ያሸነፍነው ጣሊያንን ሳይሆን ሱፐር ፓወር የነበሩትን በጊዜው 14ቱንም የአውሮፓ ሀገሮች ያሸነፍነው። ህገ መንግስት ያወጡትን በአፍሪካ ላይ ያነኮት ነው ኢትዮጵያ ብቻ ነች። ፖሊሲዎችን ስብርብራቸውን ያወጣ ነው ኢትዮጵያ ብቻ ነች። ይሄ አስደንግጧቸዋል። ስለዚህ ለኛ ጥርሳቸውን ነው የሚሰጡን፣ ግን በጎን ከኋላችን የሚወጉን እነሱ ናቸው ምንጊዜ። ይሄ ነው ሚስጥሩ፣ ዋናው ሚስጥር። ከዛም በፊት የነበሩ ፍራቻዎች አሉ፣ በተለያዩ መሪዎች የተነገሩ፣ በተለይ በእንግሊዝ መሪዎች የተነገሩ እንትኖች ነበሩ። ይሄ እስካሁን ድረስ የተሰጠው ከ100 ዓመት በላይ እንግሊዝ የሰጣችንን ፕሮግራም እና ሆምወርክ የቤት ስራችን አሁን ድረስ እርስ በርሳችን የሚያፋጅን የኤትኒክ ፖሊሲዎች የመጡበት ምክንያት አልጎዱንም ማለት አይደለም። ብዙ ጎድተውናል። እንዲያው እንደ አንድነታችን ኢትዮጵያ ስሟ እንዳለ ቆይተናል እንጂ እነሱ ከመዝገብ ሊያጠፉ ነው የሚፈልጉት። ምክንያቱም ይሄ ታሪክ እንዲነገር አይፈልጉም፣ ማጥፋት ነው የፈለጉት። ይሄ ምክንያት ምንም ፈጥሯል። ዓድዋን ማሸነፋችን ነበሩ ቀደምት ወገኖቻችን፣ አባቶቻችን፣ ቅድመ አያቶቻችን አጼ ሚኒሊክና ዳግማዊ ሚኒሊክና የኢትዮጵያ ሕዝብ ይሄን ድል አምጥቶልናል። ይሄን ድል ሲያመጣ ለኢትዮጵያ ብቻ አይደለም የሆነው፣ ለመላ አፍሪካ ሕዝብ ነው ድል የሆነው። ምክንያቱም ማሸነፍ መቻል አሳይተናል። ለአፍሪካን ብቻ አይደለም፣ ለመላው ዓለም ውስጥ ላለው ለጥቁር ማህበረሰብ በሙሉ ትልቅ ትምህርት ሆኗል። ይሄ ጎልቶ ነው የመጣው። ይሄ ብዙዎቹን ያበሳጫቸዋል፣ ያሳርራቸዋል አውሮፓውያን። ያ ኢትዮጵያኒዝምን ፈጥሯል። በጊዜው ፓን አፍሪካኒዝም የሚባል እንቅስቃሴ አልነበረም፣ አይታወቅም። ያኔ የመጀመሪያው የአፍሪካን አሶሲዬሽን ነው የብላክ አሶሲዬሽን ተብሎ በ1900 መገናኘት ተጀምሯል። ያንም ያመጣው የዓድዋ ድል ነው። እስከዛ ጊዜ ድረስ ግን ኢትዮጵያኒዝም ነው የነበረው። ኢትዮጵያኒዝም የፓን አፍሪካኒዝም መሰረት ነው። መሰረቱ ኢትዮጵያኒዝም ነው። አሁን ቅድም ወደ ወሰድከኝ ላምጣውና በጣም ተስፋ አስቆራጭ ጦርነቶች ሳውዝ አፍሪካውያን ሲያደርጉ ቆይተው መጨረሻ ላይ ደቾችና እንግሊዞች በአንድነቱ ነው አሸነፏቸው። ያው አብሮ ጎን ለጎን የሚሄዱ ተንኮሎች ነበሩ። የትራይብ ሊደሮችን መከፋፈል፣ ታናሽ ወንድሙን ትልቅ ወንድሙን ገሎ መሪ እንዲሆን የማድረግ በተለይ ሻካ ዙሉን ጦርነቶች በጣም ከከፍተኛ ትግሎች በኋላ ማሸነፍ ከቻሉ በኋላ በታተኗቸው እንደስኩ በተንኮላቸው በመናምንና ተስፋ የማስቆረጥ ሁኔታ ሲደርስ እነ ፒክስሊሳ ካሰሜ እነ ጆን ዱቤ እና ሌሎችም ትግል ጓደኛሞች ይሄን ነገር በድርጅት ታቅፈን መታገል አለብን የሚባል ያሁኑ ኤኤንሲ ወይንም ያኔ ኤኤንኤንሲ ነው ኔቲቭ የሚል ይጨምሩበታል። ከሁሉም ነገሮች የተውጣጣ በብላምፎንቴን ስብሰባ አድርገው የመጀመሪያውን መሰረት ጣሉ። ይሄን ድርጅት መታገያ ድርጅታቸውን ለማቋቋም በጊዜው ምሳሌ የነበረው ኢትዮጵያኒዝም ነው። የመጀመሪያው የኤንኤንሲ ፕሬዝዳንት የሆነው የተመረጠው ጆን ዱቤ ይባላል። ጆን ዱቤ ስለ ኢትዮጵያኒዝም ነው የሚሰብከው፣ ለማነሳሳት ወደ ትግሉ ለማምጣት ድርጅቱን ለመመስረት። እንዲያው ኮሎኒያሊስቶቹ እንግሊዞችና ደቾቹ ኢትዮጵያዊ ነው ብለው እስከሚጠረጥሩት ድረስ ነበረ የሚሰብከው። በኋላ ሚሽነሪዎችን አስተባብረው
ኢትዮጵያኒዝም ማለት ጭራቅ ነው ብሎ ማስተማር ጀመሩ። ምክንያቱም መስበኪያ ነፃነት ነው። ኢትዮጵያኒዝም እንደምናውቀው ማሸነፍ፣ ለኮሎኒያሊዝም እምቢባይነት ነው። ይሄን ነገሮች ማጠልሸት ጀመሩ። ማን? ሚሽነሪዎቹ። ምክንያቱም የተቆላለፈ ስራ ነው ያላቸው ኮሎኒያሊስቶቹና ሚሽነሪዎቹ። እና የዛ አይነት ሁኔታ ተፈጥሮ ጆን ዱቤ ኢትዮጵያኒዝምን ሰብኮ እነ ፒክሲሊሳካ ሰሜ ኢትዮጵያኒዝም ሰብከው በተለይ አሜሪካን ሀገር እየሄዱ የመማርና የመነጋገር እድል ስለነበራቸው ዛሬ 110 ዓመት ሆኖታል። የኤንሲ መሰረቱ ተጥሎ እዚህ ደረጃ ደርሷል። ነፃነት እስከሚወጣበት ለነሱም ያደረግናቸው ነገሮች ከኢትዮጵያኒዝም ውጭ ወጥቶ አያውቁም። የኢትዮጵያኒዝም መሰረት ለፓን አፍሪካኒዝም መጣ ሲባል ከዛ በኋላ ነው የፓን አፍሪካኒስት ንቅናቄዎች የመጡት። ለምሳሌ ዲቮስና ማርክስ ጋርቬ የተለያየ አመለካከት ቢኖራቸው በተለይ በፓን አፍሪካኒስት ላይ አንድ ነው የነበራቸው። የሲስተምና የአመለካከት ልዩነት ቢኖር በፓን አፍሪካኒዝም ላይ አንድ አይነት ነው የነበራቸው። ከነሱ ጋር ደግሞ የመገናኘት እድል የነበራቸው እነ የጋናው ንክሩማ እነ ቤምቤላ ፈረንሳይኛ ተናጋሪም ቢሆን ጆሞ ኬንያታ የፋውንዲንግ ፋዘር የኬንያ ማለት ነው፣ የአሁኑ ልጁ ሳይሆን ያኛው። እንደዚህ እነ ሴኩቱሬ እነዚህ ነበራቸው ግንኙነት። ከነሱ መገናኘት ጀመሩና የፓን አፍሪካኒዝም እንቅስቃሴ እየጎላ የመጣው ከዛ በኋላ ነው። የመጀመሪያዎቹ የፓን አፍሪካኒዝም እንቅስቃሴዎቹ ቢኖሩ በፓን አፍሪካኒዝም ስም የተጠራ ማንም አልነበረም። እና የፓን አፍሪካኒዝም መሰረቱ ኢትዮጵያኒዝም ነው በማንኛውም መንገድ ቢሆን። ይሄን ነው እኛም ማናቀው፣ ምክንያቱም አልደረሰብንም የቅኝ ግዛትና በደሎቹ እነሱ ስለሚያውቁት። የኛ በላይ ይሰማሃል ብናገረው? ይሰማኛል። ይሰማችኋል እናንተ? አዎ ዝለቅ። በጣም አመሰግናለሁ። ኦኬ ቴንክ ዩ እንዳለ አመሰግናለሁ። በላይ መልሴ ይባላለሁ። ለንደን ነው የምኖረው እና ስለጋበዛችሁኝ አመሰግናለሁ። አንድ ጌታቸው ካሳና ሌላ አንድ ሙዚቃ ጋብዛችኋለሁ። Professor, if you're with us, I really appreciate that. To thank the organizing committee, especially Engineer Scale, for this opportunity to speak. Before I share my slides, I want to show you a few things. I have the privilege of having 2 swords issued by Emperor Menelik. Can you see this? Yes, it we says can. Menelik, Menelik, and then Moan Basaza Emna, it's a stamp, and then on the sword itself it says Ethiopia Tabatse Dawa Habagzabir. So I have that, and then I have the second one. Again, that's a Menelik sword that was used actually in the Battle of Arawa. So I feel very privileged. It doesn't belong to me. This belongs to the Ethiopian people, and my wish is to finance the building of a museum for the Ethiopian Academy of Science and place these collections there. That's my hope. And when peace comes to Ethiopia, that's what I like to do. In addition to that, I was contacted by the first USAID Point for Director's daughter that something that he had gotten from the emperor on his 75th birthday, they were gold coins that were issued, and I have a whole set of them.
that were issued for the Emperor's 76th birthday, I would also donate this to the Ethiopian Academy of Science. And then I have a few other collections. With that, now I'd like to go to my presentation, and I want to share my screen. Yeah, you can share your screen. You are. Yeah, that's what I'm going to do. Can you see the screen? Yes. Okay, yes. Great. The next 15 minutes, I would like to share with you. This is such a great honor. And I want to discuss a few points. The first is, it is important that we continue to do this, because a nation that forgets its past has no future. Let me see if I can. How did it all start? How did we get into this situation? Just one of the things that happened, I need to move this picture over here. Lord Macaulay in 1835, after he visited Africa, I don't have the time to read the whole thing, but his presentation on the 2nd February 1835 to the British Parliament was, he was really impressed by Africans, their pride. He didn't see a single beggar, their dignity. And basically he came to the conclusion, unless we break the very backbone of this nation, which is her spiritual and cultural heritage, and therefore I propose that we replace her old and ancient education system, her culture, for if the Africans think that all that is foreign and English is good and greater than their own, they'll lose their self-esteem, their native culture, and they will become what we want them, and truly a dominated nation. This has been the agenda of the West since his proposal, and this continues. And here is Henry Kissinger, supposedly as a teenager, escaped the Holocaust as a German Jew. But what was his, when he became head of National Security Council for the United States, his suggestion was depopulation should be the highest priority of a foreign policy towards the third world. And he had especially a specific recommendation in that in the epilogue of Theodore Vestal, which is a great historian and a great friend of Ethiopia, he recommended in 1972, National Security, known under his direction as the committee in charge of running the world, wrote a confidential report on the future of Ethiopia. He purportedly recommended that U.S. policy should be to keep that nation in perennial internal conflict, using such vulnerabilities as ethnic, religious, and other divisions to destabilize the country. This was proposed in 1972. And then I was a guest of University of Milan in 1997, traveled around Italy and gave lectures. And then I asked what the official, the dean, if he could make arrangement for me to meet with the foreign minister of Italy, because I asked him, why is the West waging ethnic politics on Ethiopia? And he said to me, I have a very good friend. His name is Mr. Largo. He is in charge of East Africa. He would be more helpful to you than the foreign minister. So I'll take an appointment for you. And he did. And I traveled. I flew down to Rome, met with Mr. Largo. He said he could not give me a copy of the document, but he could let me read it. And I just have a little, when I was a guest of University of Milan in Italy in 1997, I learned from the foreign ministry in charge of East Africa, the British provided a master plan to the State Department how to destroy Ethiopia by waging ethnic politics. USAID funded the program named Basic Education System Overhaul, or BESO. The aim of this program was to destroy our national language, Amharic, and teach Ethiopians in their ethnic languages, which there are more than 80. In addition, our Sabian, or Ge'ez, Ethiopian alphabet that is more than 2,000 years old, much superior than the Latin, was to be replaced with Latin alphabet, destroying our literature and heritage.
That's exactly what Menelik was assigned by USAID to do, and that's what the TPLF did, and I will continue with that. Now, we should be very grateful. We are in debt to the family of Pankhurst. And I used to visit him on a regular basis in the summer when I come to London. And he said to me, I should never trust the English. And both his mothers, Sylvia Pankhurst, Richard Pankhurst, I can't go to it because of the time shortage, but he wrote 2 volumes in the Journal of History of Medicine. In addition, before ዓድዋ, that has never really been very well documented and told, he documented that extremely well. The British provided the Italians a virus, 2 cows they brought from India infected with rinderpest, the most devastating cattle disease, Desta Bashita. And they introduced that through the port of Massawa. Greater than 90% of all ruminants, cattle, sheep, goats, buffalo, wildebeest, antelope just perished. When I was developing a recombinant vaccine for rinderpest at the Plum Island Animal Disease Center, I took 19 animals, injected them with a single dose of the virus in the prescapular lymph node. All of them died in 6 days. This is not slaughter. This is bloody diarrhea. This is what the British gave the Italians to weaken. Under these circumstances, that was introduced around 1892, 96. Then Emperor Menelik and Empress Taitu have to gather the weakened population, Ethiopian population. 30 to 60% of the population has already starved from because of rinderpest, and he came to ዓድዋ, and of course, the rest of it is history. I would like to mention purposely one, Fitarari Gabayo Gora, the other one, the Jazmach Balcha, the previous speaker, talk about the poem, Gabayo Bimotataka Balcha, Medfa Galaba Bicha Bicha. It gives me great honor to tell you, I am so privileged that Fitarari Gabayo Gora happens to be the uncle of my mother. The Battle of Arawa took place on Sunday, 1 March 1896. In the annals of the colonization of the continent of Africa, there is only one great nation, Ethiopia, that defeated a European power, Italy, at the Battle of Arawa by the army of Emperor Menelik and Empress Taitu. She played a very, very significant role, a great hero of Ethiopia. And in recognition of this event, on 2nd of August 2020, Sunday, the African Union had a big celebration for her in Addis. Taitu Butul, a legendary Ethiopian woman who had been a military strategist and army top brass in the fight against the Italian aggression at the Battle of Arawa, was celebrated by the African Union. As a member of the advisory council to Ambassador Fitsum, the Ethiopian ambassador to the United States, I volunteered. I said I would be more than happy to finance the construction of a statue, Taitu Butul on a horse next to her husband, Menelik, near St. George Church. And I would still love to do it if I am permitted, and I will pay for the entire thing. Let's just talk about just 1 second about Mandela. As you know, Mandela is when he got significant support from Ethiopia. Mengistu actually supported and to defeat the apartheid regime in South Africa. This is what Mandela said about Ethiopia. Ethiopia always has a special place in my imagination, and the prospect of visiting Ethiopia attracted me more strongly than a trip to France, England, and America combined. I felt it would be visiting my own genesis, unearthing the roots of what made me an African. When Menelik invited Mandela, he just told him in no terms, he said, "You are a disgrace. How could you introduce to a beautiful country, Ethiopia, an apartheid system of Kulin?" And he refused to visit it. And here we have another one.
who said, this is Trump, why do we want all these people from shithole countries here? We should bring more people from places like Norway, the blondes and the blue-eyed. So the West had never had any good desire. What is the agenda of the West for Africa? The West foreign policy for Africa is just as racist as their domestic politics to their own citizens of Qatar. It has three major goals: sucking our resources, promoting white supremacy, waging war. So we could use all our resources buying their war weapons instead of using it for development. That's their agenda for us. Here is Benito Mussolini again. Look at this Ethiopian here. One of us. Look at his feet. And he fought for the independence of Ethiopia barefoot. We should never forget that. With regard to the West's investment in waging war, here is a five-star general who defeated Nazi in the Second World War, President Eisenhower. He said, when he retired, he addressed the joint session of Congress, gave the nation a dire warning about what he described as a threat to democratic government. He called it the military-industrial complex, a formidable union of defense contractors in the armed forces. Not only is the democracies, even the West itself is a victim of its military-industrial complex, because they're always looking for, as soon as the United States was done with Afghanistan, they were ready to start a war in Ethiopia. Here is President Jimmy Carter. He said the U.S. has only enjoyed 16 years of peace in its 204-year history, making this country the most warlike nation in the history of the world. We're seeing it now. And here is the outcome of colonialism. They created colonial boundaries, which are a source of conflict. Who are our fake leaders and Askaris Banda who execute their master's agenda? For example, there was this Millennium Village, Jeffrey Sachs from Columbia University. He said he invented 50,000. I was at the National Academy of Science when this presentation was made. I said, what is your 50,000? Menelik spent $2 billion defending Badme, Iraq, and all the Italian boundary, defaming our great history and our defeat of Italians at ዓድዋ. He spent $2 billion, and here's Jeffrey Sachs about 50,000. These are the Askaris that they like to make in charge of us. Now, what is the difference between these two characters? They both are Tigrinya speaking. Askaris to the war, Banda, they spend billions of dollars defending Badme, Iraq. In fact, one African paper said it's like two bold men fighting over a comb. How could you spend billions of dollars defending a colonial boundary when we have children with no shoes? They can't even have clean water to drink. And then here is this Tigrayan Askari, the TPLF transporting their British master, Martin Platt, who writes all these tweets to the side of the crime in Ethiopia. And this is the Kullan they created. The British and the American sponsor put Menelik to create this Kullan so that our nation could be destroyed along ethnic lines. Here is another orchestrator, assistant of Menelik. This is Herman Cohen. Supposedly complains about Nazis, but he doesn't do nasty things to Ethiopia. He is another one who sponsored Menelik to continue this apartheid program in Ethiopia. I predicted this. I have an op-ed article in the New York Times, April 24, 1996. This was going to lead to the destruction of Ethiopia. And unfortunately, my prediction is coming true. This is CNN described a pointless savage war is finally over, CNN. And then the Nobel Prize, a consolation prize, is given to Abiy. Why did we have the war in the first place? What is really the difference between Menelik and Isaiah? And what is even interesting is 784 billion in 2006 alone, this is a UN report in the New York Times, was transferred from developing countries to the West.
And here is Jacques Chirac talking about what he has done to Africa, the former French president. We drained Africa for 4.5 centuries. Next, we plundered its raw materials. After that, we said they Africans are good for nothing. In the name of religion, we destroyed their culture. And now, as we have to act with elegance, we are picking their brains with scholarship. Therefore, we are claiming that the unfortunate Africa is not a brilliant condition and is not making elite. Having enriched our back, we are now lecturing. Here is Desmond Tutu. He just recently passed away. When the missionaries came to Africa, they had the Bible and we had the land. They said, let us pray. We closed our eyes. When we opened them, we had the Bible and they had the land. And here is an Ethiopian official of what's happening. Ethiopia's alarming brain drain. I'm a very good, with all humility, I can claim to be one of those examples. One concerned Ethiopian government official said, the whole of Ethiopia's education baby is thought as being nothing more than a supplement to the corresponding American because it finances Ethiopia's brain drain to that country which deprives Ethiopia of the cream of educated manpower. The same official added, believe it or not, nearly 80% of Ethiopian students who go abroad on scholarship never return home. I was trained during Haile Selassie's time. Virtually everybody returned home. And then what? This is the TPLF. Instead of these kids carrying books, what are they carrying? They're carrying guns. This is Askari. These are bandas. And I would recommend that Ethiopians should get this book called Lords of Poverty, The Power, Prestige, and Corruption of the International Aid Business. They claim they give us $50,000 for Badme, and then they take $2 billion. A constant barrage of negative images in the media reinforces the prejudice of many that Africans are incapable of doing anything to help themselves. I have a lot of projects with China. I think we can dispel that shortly. These are the Ethiopian soccer team. Here is my son, Ethiopian soccer team with the Ethiopian flag. Here is my son carrying the Ethiopian flag. And he said to me, every time I think of this, I always cry, but truly. And I try not to do it now. My then 5-year-old son asked me, I hear that Ethiopia is in serious trouble, Daddy. You have a lot of resources. Why don't you help Ethiopia? I'll help you. What I have for Ethiopia, what I wish for Ethiopia is one country that is not divided by apartheid, one population, one people that live in harmony and in respect, one Queen Sheba's Fidel, Saba's Fidel, or Gi's Fidel, one national language Amharic, and one flag. Ethiopia lezalalam tunur, Ethiopia let it live forever. Thank you. ከዚህ ጋር አብሮ የሚሄደው it's about currency እንግዲህ high value currency አንድ ድንጋይ ዳይመንድ ነው ብለን ቫልዩን ስንተነትነው ነው እንጂ ማናውቀው ለማንም ሰው ድንጋይ ብሎ ሊያልፈው ይችላል እና ኢትዮጵያኒዝምም ኢትዮጵያዊነትም high value ያለው currency ነው ነበረ በጊዜው ነፃ አውጥቷል ግን it was also ደግሞ intertwined ያደረገው ነገር ምንድነው የሃይማኖትም
ጋር የተያያዘ ነገር ነው ለምሳሌ አሁን ራስቴፌሪያኒስቶቹን ሲያዩ ድሮም ደቡብ አፍሪካ ውስጥም የሪሊጂየን ኢንስቲትዩሽኖች መተው ነበር እና ነጮቹ ይዘው የመጡት እንደተናገሩት አይናችሁን ዘግታችሁ ጸልዩ አሉን አይናችንን ዘግተን ስንጸልይ መሬታችንን ወሰድብን ብለዋል አይ ቲንክ ጆሞ ኬንያታ መሰሉኝ እንደዛ ያሉት ወይም ሌላ ጆሞ ኬንያታም ብለዋል መሰለኝ ይሄን ባይብል ሰጣውን close your eyes አሉን and start to pray we were praying but when we open our eyes all our lands are gone ያሉት እና ሃይማኖታዊ መልክ ያዘው ደግሞ ንጉሰ ነገስቱን በመስራቅ እዩ ይል ነበር አሁን ማርክስ ጋቤም እንግዲህ የኛ ትልቁ ከረንሲ ኢትዮጵያዊነታችን ከዚህ የሶሎሞናዊ ዘውግ ጋር የተያያዙ ነገሮች አሉ የተመረጡት ዘሮች እንደሚባሉት እስራኤላውያን እኛም የአፍሪካን እስራኤላውያን ምክንያቱም ሰለሞንን እንጠቅሳለን መሐመድን እንጠቅሳለን all this በጣም closely associated አርጎናል ስለዚህ ልንሰበር አልቻልንም በእነሱ በቀላሉ ሃይማኖት ይዘው ቢመጡ አልሰበሩንም ለዚህም ነው ደቡብ አፍሪካ ላይ ሃይማኖትም ነበር የሃይማኖትም ኢንስቲትዩሽን ነበር አይደለ በኢትዮጵያኒዝም እንትን ያለ እስኪ ስለሱ ትንሽ ጠቅሰው ቢነግሩኝ አመሰግናለሁ ሳውዝ አፍሪካ ብቻ ሳይሆን አሜሪካን በተለይ ኒውዮርክ በሚሊዮኖች የሚከተሉት አቢሲኒያ ቸርች አለ ኢቫንጀሊስት የሚሆን እንጂ ደቡብ አፍሪካም የኢትዮጵያ ቸርች አለ ያም ከቀደምት ኮሎኒያሊዝም ጊዜ በጦርነታቸው ጊዜ ጀምሮ ያደረጉት ነው ያ የኢትዮጵያዊነትን ማክበርና የኢትዮጵያውያን ትክክለኛ ፈለግ ነው ተብሎ ስለሚያውቁና ስላሰቡት ነው ሚሽነሪዎች እንዳልኩ አብዛኛውን ጊዜ ገብተው የሚጠርጉት የቅኝ ገዢዎችን መንገድ ነው እና ኔቲቭን አንዳንዴ በትራይባሊዝም ማደራጀት የጀመሩት ሚሽነሪዎች ናቸው ምክንያቱም በትራይባሊዝም እነዚህ ያለቆችን የመንደር አለቆችን ሰብስበው በብልጭልጭ ነገር በማታለል ትንሽ የሕክምና እንትን በመስጠት በነገራችን ላይ በሽታም የመጣው ከአውሮፓውያን ጋር ነው ወደ አፍሪካ እና እሱንም ለመከላከል ይችሉ ስለነበረ የራሳቸውን በሽታ አፍሪካ ውስጥ ያመጡትን በዛ አይነት መንገድ መርዳት ሲጀምሩ ማማለል ሲጀምሩ ስጦታዎችን ብልጭልጭ ማምጣት ሲጀምሩ አንዳንድ የዋህ የአፍሪካ የትራይብ መሪዎች በመሰበክ ለነሱ አብረው ያገለገሉበት ሁኔታዎች አሉ እና ቅድም እንዳልኩ ትንሽ ወንድሙ ትልቅ ወንድሙ መንግስት እንዲዝ መሪነት እንዲዝ በማድረግ በገንዘብ በመሳሪያ በመስጠት ራሱ ደረቱ እንዲያብጥ በማድረግ ሳውዝ አፍሪካ ውስጥ ሻካ ዙሉ ሰዎች እነ ቡቴሌዚ ወይንም ኢንካታ ፓርቲ በ1970ዎቹ ጀምሮ የአፓርታይድ ጋር በስምምነት በገንዘብ በበጀት ተመድቦለት የሚሰራ ነው የነበረው ለምን ይህንን እንቅስቃሴ ትክክለኛውን እንቅስቃሴ እንዲመታለት እንዲያጠፋለት ነው ኢቭን ስምምነቱ ከተፈጸመ ከ90ዎቹ በኋላ ከፍተኛ አስቸጋሪ ነገሮች የነበረው በኢንካታና በኤንሲ መካከል የነበረው ግንኙነት በጣም የሻከረና የሚፈታተን አይነት እልቂት ጨመረው እሱ ነው አፓርታይድ በኢንካታ ጀርባ ላይ ሆኖ ኢንካታን እንዲያደርግ በራሱ ህዝብ ላይ እንዲያደርግ ያደርግ ነበር እና እንደዚህ አይነት ሁኔታ ነፃ አውጪዎችን ብትወስድ ለምሳሌ በሳሚቢና በኤምፒኤል አንጎላ ብትወስድ አንድ ትክክለኛ የሆነ ነፃ አውጪ ድርጅት ሲኖር ሁለተኛ የነሱ ፓፔት የሆነ ያስገባሉ እና ፍሪሊሞን ስትወስድ ሞዛምቢክም እንደዚህ ሁለተኛ ታኮ ያስቀምጡላል በትክክለኛው እንትን የተሰጡት ሙጋቤ ናቸው የዛፑና ዛኑን ፓርቲ ወደ ውህደት ፈጥረው በዘዴ ያመጡት እና በልጠዋቸው የተገኙት ሙጋቤ ብቻ ናቸው እና የዛ አይነት ተንኮሎች በቅኝ ገዢዎች ውስጥ የተካኑበት ነው 2-3 እርምጃ ቀድመውን ነው የሚሄዱት ምን እንደሚያደርጉ ይሄ ባይሆን ኤቢሲዲ ብለው አስቀምጠውልን ነው የሚሄዱት ሳይችሉ ሲቀሩ ነፃነት ግን ሰጣለን ይሏል ነፃነት ግን ሲሰጡ ደግሞ በምን መንገድ ጥቅማቸው እንዳይቀር የሚያደርጉበት መንገድ አዘጋጅተውልን ነው የሚሄደው በዚህ ምክንያት ብዙ የአፍሪካ መሪዎችን አጥተናል በተለይ ነፃ መውጣት ከጀመሩበት በኋላ
ያኔ ጠንካራ አፍሪካ መሪዎች ስለነበሩ ለቅኝ ገዢዎቹ እምቢ የሚሉ ህዝባቸውን ቅድሚያ የሚሰጡ ለራሳቸው ስስት የሌለባቸው ብዙ መሪዎችን አጥተናል። ፓትሪስ ሉሙምባ የኮንጎ የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከወሰድከው በ80ዎቹ ውስጥ ሳሞራ ነው በዛ መሰለኝ አሁን መጥፋት ጀመረ። በጣም ወደው ሰው ነው እንዳውም ቶማስ ሳንካራ ኢቭን ሳሞራ ማሸልን ማን የገደለው? የደቡብ አፍሪካ ኮማንዶዎች ናቸው በአውሮፕላን ነው ያጋዩት። ሀገሩ ሲያልፍ ከ33ቱ ባለስልጣናት ጋር አብሮ ነው የገደሉት። እና እንደዚህ አይነት ነገሮች ብዙ ተሰርተዋል አፍሪካ ላይ። የሚገርምህ የሰሞኑን መፈንቅለ መንግስቶች ሳይጨምር 115 መፈንቅለ መንግስት በአውሮፓውያን ተደርጓል። የአፍሪካ አንድነት ድርጅት መስራቾች በሙሉ በሰው እጅ ነው ያጠፉት፣ ኢንክሉዲንግ አፄ ኃይለ ሥላሴ በሰው እጅ ነው እንዲገደሉ ያደረጓቸው። እና ቀላል ነገር አይደለም። ትልቁ ቅድም ያነሳው አንድ ነገር አለ ስለ እስራኤል ስታነሳ የኔ ለየት ያለ አመለካከት አለኝ። እስራኤል ማለት it's not ዛዮኒስቱ መንግስት ስቴት ኦፍ እስራኤል አሁን ያለው ማለት አይደለም። መታወቅ ያለበት ህዝብ ነው እስራኤል። ህዝብ ማለት ሙሉ ፓለስቲናውያን፣ ትራንስ ጆርዳን ወይም ጆርዳን፣ ኢራን በከፊል ኢራቅ፣ ሲሪያ፣ ሊባኖን፣ ኢጅፕት እና ኢትዮጵያ ናቸው ያለው ማህበረሰብ ነው እስራኤል ተብሎ የሚጠራው። ጂው ሌጂትመንት ሃይማኖት ነው። ዛዮኒስት ግን ልናቀው የሚገባ ፈጣሪ የለውም፣ ሃይማኖት የለውም። እና ይሄ ነው ልዩነቱ። ብዙ ሰው አይረዳውም በዛዮኒስት እና በእስራኤል መካከል ያለው። ዛዮኒስት አውሮፓና አሜሪካ የተውጣጣ የጋንግስተርስ የማፊያ ቡድን ነው ስቴት ኦፍ እስራኤል ማለት ነው። 3 ሽብርተኛ ቡድኖች ናቸው አንድ ላይ ውብ የፈጠሩት። ሀገና እና ሳተር የሚባሉ የሽብርተኛ ቡድኖች ናቸው። በእንግሊዞች የሚደገፉ የነበሩበት ነው። ለዚህ ነው ፓለስታይን ደካማ ስለነበረ ያልነቃ ሀገር ስለነበረ አካባቢም የለማ በመሆኑ እዛ ላይ ትኩረት አድርገው የሄዱትና የጂውን ስም ተጠቅመው የሄዱት። እነዚህ 3 ሽብርተኛ ቡድኖች ከማን ነበረ እርዳታ የሚያገኙ? ከናዚ ከፋሽስት ፓርቲ ከሁለቱ ነው የመሳሪያና የእንትን የሚያገኙ። ናዚ እየፈረሰ ሲሄድ የመጀመሪያውን የጥይት ፋብሪካ ከጀርመን ነቅለው አመጣው እዛ የተከሉ እነሱ ናቸው። ይሄ ውስጡን ዲቴል የሚያዩ የለም። ነገር ግን ዛዮኒስቶቹ ከእንግሊዝ ጋር አብረው ይሰሩ ስለነበረ ከ1920ዎቹ ጀምሮ ሚዲያዎችን የመቆጣጠር ፍላጎት ስለነበራቸው አብዛኛው ኢንተርናሽናል ሚዲያ ተቆጣጥረውታል። ዛሬ ሲኤንኤን ስንል የአሜሪካ፣ ቢቢሲ ስንል የእንግሊዝ አድርገን ነው የምንወስደው። ከጀርባው ያሉት ግን ሼርሆልደሮቹ እነሱ ናቸው። አታያቸውን በግልጽ ወጥተው ግን በሙሉ ከነሱ ሚዲያዎች ማንም ስለ ዓለም የሚዘግብ የለም። የዓለምን ህዝብ ብሬኖሽ አድርገውታል። እንዳስ ድሮ እኛ ሲኤንኤን መስማት እኮ ወይ ስልጣኔ አድርገን ወስደዋለን ወይ ትክክለኛ ነገር ሲኤንኤን ብለዋል ብለን በእኛ ላይ ሲደርስ ነው አሁን እያወቅን የመጣ ነውና ያኔ ከአውሮፓና ከንትን የተመረጠው አንደኛው አይታይም ፒክቸሩ እንጂ የዓድዋ ድል ትልቅ ኮንትሪቢሽን አለው። ዛዮኒስቶችን አምጥተው ሊያሰፍሯቸው የነበረው የት ነው? አንዱ ኡጋንዳ ቤተ እስራኤል የሚባሉ እኛ ጋር አሉ። እሱ አይደለም እምነቱ አይደለም ፕሮብሌም፣ ዛዮኒስቶቹ ጋር ስንመጣ ነው ፕሮብሌም። ሃይማኖት ማንም ልክ እኮ ሌጂትመንት እኮ ነው ብያለሁ። ጂው እንደ ሙስሊሙ እንደ ክርስቲያኑ እንደ ቡድሃው ሌጂትመንት ነው። ነገር ግን ዛዮኒስት ግን ሃይማኖትም ፈጣሪም የሌለው የማፊያ ስብስብ ነው። ሽብርተኛ ቡድን ነው። በካልቸሩ ሃይማኖቱም ካልቸሩም ሽብርተኝነት ነው። ይሄ ነው። በብዙ ማስረጃዎች ልነግር ይችላለሁ። የመጀመሪያው መጽሐፌ ይሄን በልክልሃለሁ ብዙ ያብራራል ስለዚህ ጉዳይ። ምንድነው የሚለው የመጀመሪያው መጽሐፎት? ከመካከለኛው ምስራቅ 6 መጽሐፎች አሉ፣ ግን የመጀመሪያው እሱ ነው። አንደኛው እሱ ነው የሚያወራው። እነዛ ላይ ማለ ፋክት ነው፣ ቤዝድ ኦን ፋክት ነው።
ብዙ ዋቢዎች የተደገፈ ነው እና ይሄ ነው ያለው ይሄ ነው ልልህ የሚችለውና እስራኤል ማለትና ጂው የተለያየ ነው ዛዮኒስትና እስራኤል የተለያየ ነው ወይም ዛዮኒስትና ጂው በጣም ከፍተኛ ልዩነት ያላቸው ናቸው በእርግጥ ዛዮኒስቶች የጂውን ስም ይጠቀማሉ ሰውን ብሬኖች የሚያደርጉበት ሚዲያው በእጃቸው ነው ያለው ትልቁ የዛዮኒስት መሪ ሻዶ ውስጥ የነበረው ኪሲንጀር ነው ዓለም የሚያውቀው ኪሲንጀር ስለ ኢትዮጵያ ያለውን ሰምተሃል በ1972 ኢትዮጵያን በማንኛውም መንገድ መበተን አሳይመንት ሆምወርካቸው መስጠትን ያለብን ብሎ ኦፊሻሊ ተናገረው በአፄ ኃይለ ሥላሴ ጊዜ አሜሪካን ሀገር ሄደው በስኮላርሺፕ ኃይለ ሥላሴ ሀገሪቱን ለማሳደግ ሁሌ ይልኩ ነበር እየጠየቁ የስኮላርሺፕ ትምህርት እንዲማሩ በነፃ ስኮላርሺፕ እንዲሰጣቸው እየጠየቁ ባላቸው አግባብነት በዲፕሎማሲያዊ ክህሎታቸው እንደ ፕሮፌሰር ይስሐቅ አይነቱ ማለት ነው አንደኛው እሳቸው በአፄ ኃይለ ሥላሴ ጊዜ የሄዱ ተማሪ ናቸው አዎ ልክ ነው ብዙ እሳቸው አሁን ያውቃሉ በርካታ ናቸው ብዙ ይለቁ ነበር ነገር ግን ብዙ ጊዜ ተመርቀው ትምህርታቸውን ጨርሰው ለሴሬሞኒው 2 ወር 3 ወር በኋላ ስለሚሆን ኢትዮጵያውያን ያን አይጠብቁም ወደ ሀገራቸው ነበር የሚመለሱት ሴሬሞኒውን እኮ አይፈጽሙም አብዛኞቹ እና ኪሲንጀር ለገቨርንመንቱ እነዚህ ከኛ ጋር የሚቆሙ ህዝቦች አይደሉም ለኛ አይጠቅሙንም ለነሱ የትምህርት ድል መስጠት መቆም አለበት ብሎ የሚከራከር ሰው ነው የነበረው ኃይለ ሥላሴ አፄ ኃይለ ሥላሴ በኒክሰን ጊዜ ሄዱ አሜሪካን ሀገር እና በጊዜው ቅሬታ ነበራቸው ዛይኒስቶች ምክንያቱም ከአፍሪካ ህብረት ከአፍሪካ አንድነት ድርጅት ኃይለ ሥላሴ አስተባብረው እስራኤልን አባረዋል ከአፍሪካ ምድር ኤክሴፕት የአፓርታይድ መንግስት ደቡብ አፍሪካ በቃ ኃይለ ሥላሴ ናቸው በታሪክ ውስጥ እንደ ኃይለ ሥላሴ ዛዮኒስትን የቀጣ የለም ከአፍሪካ ህብረት ከአፍሪካ አንድነት ድርጅት የዲፕሎማሲያዊ ግንኙነት እንዲቋረጥ አስተባብረው አባረዋል ክህደት ስለፈጸሙባቸው ነው በዚህ ጊዜ ኪሲንጀር በጣም አኩራፊ ነው ዛዮኒስት ስለነበረ እና የልማት ጥያቄ ይዘው ነው የሄዱት ሲሄዱ ከአቀባበል ጀምሮ ዲስኮምፈርት የሚሰጥ ነገር ነው የገጠማቸው ዋይት ሃውስ ነበር የሚያርፉት ትልቅ ሆቴል ከዋይት ሃውስ ፊት ለፊት የነበረ ሆቴል ነው ሊያርፈው የፈለጉት አይሆንም ተብሎ በነበሩት ቀድሞ በሄዱ የነበሩ መሳፍንቶች ዋይት ሃውስ እንዲያርፉ ተደረገ ቀጠሮ የተያዘላቸው 30 ደቂቃ ነው ከኒክሰን ጋር ለመነጋገር በሚነጋገሩ ኪሲንጀር ነው አራጊ ፈጣሪው በሚነጋገሩበት ጊዜ ቀጥታ ሄደው ወደ ቁም ነገር አይገቡም ስለ ጤንነቱ ስለ ቤተሰቡ ስለ ሀገሩ ስለ እነሱ ሲያወሩ አብዛኛው ሰዓት ያልፋል ወደ ቁም ነገር ሊገቡ ሲሉ ኪሲንጀር ፕሬዚደንት ኒክሰን አስነስቶ ይወስደዋል በጣም ይናደዳሉ ውስጣቸው ስላዘነ እዛው ዋሽንግተን ዲሲ ያሉ የት ነው የደወሉት ክሩስቼቭ ጋር ነው ራሻ ጋር ነው የደወሉት ክሩስቼቭ በቀጥታ ሆኖ ይምጡ ነው ያላቸው እሳቸው እኔ የሀገሬ ልማት እድገት ፈልጌ አሜሪካ ሄጄ እንደዚህ አድርገው በድለውኛል ሲሏቸው በቀጥታ ነው ያላቸው ወደ 460 ሚሊዮን ሩብል ነው የሰጣቸው ያን ገንዘብ ይዘው መጥተው ሚኒስትሮቹ መኳንቶቻቸውን ሰብስበው ሄደው አሰብ ምንድነው ያደረጉት ሪፋይነሪው መሰረት ጣሉ ያኔ ነው ትልቅ ጋን በጠጠር ይደገፋል እርዱን ለሀገር ነው እዚህ ላይ ቀዳማዊ ኃይለ ሥላሴ ክህሎታቸው ቀታቸው የተማሪውን ሰው በመጠቀም የሚደርስባቸው የለም የጣሊያንን በ1933 እንዳባረሩ አብዛኛውን ኢንስቲትዩሽናል የመሰረቱት አብዛኛውን እንትኖች ከዛም በፊት ስልጣኔዎች ነበሩ ግን ኢንስቲትዩሽናል በትክክል መስርተው መሰረት አስይዘው ያስቀመጡት ኃይለ ሥላሴ ናቸው ህዝቡ እንዲማር ይፈልጉ ነበር ትምህርት ቤቶች በሙሉ አብዛኛው ኮመርስን ወሰደው ተግባራዊ ዕድን ወሰደው ቴክኒካል ዊንጌትን ወሰደው አብዛኞቹ የተመሰረቱት በዛ ጊዜ ነው ቤተ መንግስቱን ለዩኒቨርሲቲ የሰጠ መሪ ማን ነው ኃይለ ሥላሴ ናቸው የተማረ ሰው ይፈልጉ ነበር በጣም ሀገራቸው ወደ ኋላ እንድትቀር አይፈልጉም ነበር
አፍሪካ ህብረትን ከተከፋፈለበት ወደ አንድነት ያመጡ ማን ናቸው? ኃይለ ሥላሴ ናቸው። ኦሎስ ገና ሲጀመር መበተል ላይ የነበረው ወደ አንድነት ያመጡት ኃይለ ሥላሴ ናቸው። የተለያዩ ሀገሮችን በማስታረቅ የባያፍራን የሳውት ሱዳንና ሱዳንን በማስታረቅ እሳቸው ካስታረቁ በኋላ እኮ 9 ዓመት አንድ ጥይትና ኮሽታ ተሰምቶ አያውቅም። የሱዳኖችን ታሪክ ስትወስዱ ባያፍራን እንትን አድርገዋል። የኖቤል ሽልማትም እጩ ሆነው ቀርበዋል። ነገር ግን እቺ የነበረችው ከዛይኒስቶቹ ጋር የነበራቸው ችግር እንዳይመረጡ አድርገዋቸዋል። ብዙ ሽኩቻዎች ነበሯቸው። እሳቸው ቅድሚያ ሀገራቸውን ነው የሚፈልጉት። የተማረ ሰው ማፍራት ነው የሚፈልጉት። ወታደሩንም ዘመናዊ ያደረጉት፣ ጦር ሰራዊቱንም ኤርፎርሱንም ሁሉንም ከማግስቱ ጀምሮ አሸንፈው ጣሊያን ካባረሩ በኋላ ያደረጉ እንደሱ ነው። እንደገና እንግሊዝ ቅኝ ግዛት ፈልጎ ነበረ፣ ተባብሮ አግዞ ስለነበረ ኢንዳይሬክትሊ ቅኝ ግዛት ለማድረግ ፈልጓል። ኢትዮጵያን መውጣት አልፈለገም። የእሳቸውን እንቅስቃሴ ሊሚትድ እንዲሆን ያለነሱ ፈቃድ እንዳይሆኑ ደንግጎ ነበረ። ባንኮ ዲ ሮማን አስወጥቶ ባርክሌስን ነበር የከፈተው። በእሳቸው ዲፕሎማሲያዊ ክህሎት ነው ያባረሯቸው እንግሊዞች። ከአዲስ አበባ በባቡር ጅቡቲ፣ ከጅቡቲ ስዊዝ ካናል ሄደው የአሜሪካኑ ፕሬዚዳንት ያኔ ገና እነሱ ጦርነት ላይ ናቸው። ሶስቱ አላይድ የሆኑት ራሽያ፣ አሜሪካን፣ እንግሊዝ አንድ ላይ ነበሩና እኛ ስልጣኔ የምንፈልገው ከአሜሪካ ጋር ነው፣ ጣሊያንን ስናባረር እንግሊዝ ደግሞ ቅኝ ይፈልጋል ከኛና አስወጡልኝ ነው ያሏቸው። እሳቸውም ጣሊያንን በማሸነፋቸው ትልቅ ስም ስለነበራቸው እና ከበሬታም ስለነበራቸው እንዲወጣ ነው እንግሊዝ የታዘዘው ባላይ በዛ በጥምሩ ጦር ማለት ነው። ከወጣ በኋላ ግን ያው የጣሊያን ንብረት የሚባሉትን እንግሊዝ ዘርፎ ነው ሄደው፣ የቀረውንም አቃጥሎ ነው ሄደው እንዳንጠቀም። ብዙ ተጎድተናል የሚልህ በእንግሊዞቹ አሁን ድረስ ያልተፈቱ ችግሮች አሉ። ኢትዮጵያን ከካርታ ለማጥፋት ግንባር ቀደም ሆኖ የሚንቀሳቀሰው አንዱ እንግሊዝ ነው። ይሄን ስለ ዝም ብዬ አይደለም፣ በብዙ ማስረጃዎች ልነግር ይችላል። እንግሊዝ ካለ ፈረንሳይ ተከትሎ አብሮ አለ። ሁሌም የመጀመሪያው በሊግ ኦፍ ኔሽን ጀምሮ የነበራቸው ስምምነት ነው ይሄ። ለምሳሌ የቶማን ተርክን አረቦች ጋር ተባብረው ሲያስወጡ ሲከፋፈሉ ሚድል ኢስተርን ማለት ሊባኖንና ሲሪያ ከሁለት ከፍለው ሁለት ሀገር አድርገው ለፈረንሳይ የሰጡት እንግሊዞች ናቸው። ምክንያቱም አብሮ እንዲሆኑ ይፈልጋሉ፣ ስምምነት አላቸው። ጅቡቲ ያው ለፈረንሳይ ተሰጠች ነች። ጅቡቲን አሳጥተውናል በነበራቸው ቁርቁስ። የመጀመሪያውን የኢትዮጵያ ፖርት ያሳጡን እንግሊዞች ናቸው። ዘይላ ነው የኢትዮጵያ መጀመሪያ ፖርት። ከታች ከሶማሌ ጋር ሲከልሉ የመጀመሪያውን ፖርት ያ አሳይመንታቸውን እየሰሩ ነው እነሱ ያለ ፖርት ሲያስቀሩ። ቀጥሎ ኤርትራ ሲገነጠልና ሁለቱም ፖርት ሲያሳጡ እንግሊዝ ነች ዋና ተዋናይ። አሰብና መጸዋ ኤርትራን ሲያስገነጥሉ ማለት ነው። አሁን ድረስ ያለው የጊዮን ላይን ተብሎ በምዕራብ ኢትዮጵያ ያለው በጎንደር በጎጃምና ያለው ድንበር የጊዮን ላይን ተብሎ እንግሊዞች ያሰመሩት ነው። አንድ እንግሊዝ መሐንዲስ መጥቶ ያሰመረው ነው ጊዮን ላይን። ሄዊት ነው ሄዊት ጊዮን ላይን ጊዮን ላይን ተብሎ የሚጠራው ማለት ነው። እና እሱ ለእንግሊዞች ድራማ ነው። ኢቭን የኤትኒክ ፖሊሲያችን ተሰርቶ የመጣው ከእንግሊዞች ነው። እና ብዙ መሰሪ የሆኑ ነገሮች ከእንግሊዞቹ አግኝተናል። ልክ ሚድል ኢስት ላይ እንደሰሩ እኛ ላይ ደግሞ ተረባርቦ ብዙ ጉዳት። ለምሳሌ ከኬንያና ኢትዮጵያን ቦርደር ተወስደው እንዴት እንደወሰኑት ታውቃለህ? እንግሊዞች ሲከፍቱት ከአዲስ አበባ ናይሮቢ ያለው ኪሎ ሜትር ተለክቶ እኩል ነው የተቆረጠ። እኩል ግን በጊዜው መርሻ ቤት የሚባለው እስከ 250 ኪሎ ሜትር ገብቶ መርሻ ቤት ነው የሚባለው። በዛ ጊዜ የመርሻ ቤት የሚባል ነበረ። የአካባቢ የታወቀ ሰው እሱ ድረስ የኢትዮጵያ ከሞያሌ አልፎ ማለት ነው። ከሞያሌ 250 ኪሎ ሜትር እና ያ ሁሉ በየዋህነትም ሊሆን ይችላል፣ ወይም ትኩረት ባለመስጠት ይሆናል፣ ወይም ዲፕሎማሲያዊ እንትን ሆኖ ሊሆን ይችላል። እንደሱ አድርገው አሳጥተውናል እንግሊዞቹ እና ያላደረጉት ጥረት የለም። እንትንንም እኮ ለማስወገድ ዛሬ ድረስ አንድ የኤምባሲ
አድርገው ይጠቀሙበት የነበረው ጋምቤላ ውስጥ ኤምባሲ እንዳላቸው ታውቃለህ? እንደተዋጉም አውቃለሁ። ከረጅም ጊዜ ጀምሮ ስቲል አሁንም ቴሪቶሪ አለ ኤምባሲ ሆኖ ዘበኛ ቀጥረው ነው የሚያስጠብቁበት። ያ ጉዳይ መፈጸሚያቸው ነው። በዛ በኩል ያለውን ደግሞ እንደፈለጉ ለማድረግ እንዲመቻቸው የሚያደርጉበት ነው እና ያልተሰራ ኢትዮጵያ ላይ ያልተሰራ የግፍ አይነት የለም። እርግጥ በከፍተኛ ትዕግስት በከፍተኛ ዲፕሎማሲያዊ ግንኙነት ኃይለሥላሴ ብዙውን ነገር አብርደውታል። ከዛ በኋላ የመጡት ነገሮች ሁሉ ነገር አፕሳይድ ዳውን እየሆኑ ስለነበረ የምታውቀው ነው። ብዙ አሁን ያለው ህብረተሰብ ስለሚያውቀው ስለሱ ብዙ መሄድ አያስፈልገኝም ይሆናል። ይሄን ነው ልል የሚችለው። በጣም አመሰግናለሁ። አንድ ትምህርት ቤት ወዳጄ why do you think the white man goes to the sea ሲል because of necessities ብሏል። ሊመጡ የቻሉት ወደ አፍሪካ ስለተቸገሩ ነው። ሮ ማቴሪያል ተቸግረዋል። አየሩም ህዝባቸው ኢንዱስትሪያላይዜሽን ያመጣባቸው ጥማት የመሬት ፍለጋ ህዝቡን ያለመፈለግ ዋናው የሚታይባቸው አንጡራ ሀብቱን ይፈልጋሉ ግን ህዝቡን እንደማይፈልጉ ነው ፖሊሲዎቻቸው። እነዚህ ስፔሻሊ አፍሪካ ውስጥ ሪዚስት የሚያደርጉት ሰዎች ኖቲስ ያደርጉት ቫሉብል ነው። እዛ ያለው አዋፍ እጽዋት በጣም የተከበሩ ናቸው። ግዛ ግን ያሉት የሰው ልጆች እንደማይከበሩ ኖቲስ ያደርጉ መተው ነው ሬዚስተንስ ያመጡት። የኛ ሰዎች ግን በብዛት አሁን እየተበላሸን ያለ ነው። መሬቱን መንግስት ወስዶት ህዝቦች በጎጥ በዘር በሃይማኖት እንዲከፋፈሉ ቅመም ሰጥተዋቸው በዛ ላይ ሲናከሱ ይታያል እና ይሄ የነሱ ፕሮጀክት ነው። አሁንም necessities in a sense የምናየው ገጦ የበጣው አሁን ከራሻ ጋር እየተዋጉበት ያለው ነገር ሁሉ ነገር ወደ necessities ነው የሚሆነው። ይሄ ጥማታቸው ጋዙን ሪሶርሱን ይፈልጋሉ። ራሻን አዳክሞ ያንን የሚያዝ ነገር ስለተፈለገ እየተገፋ መሆኑን ነው ዛሬም የውጭ ጉዳይ ሚኒስትራቸው ሲናገሩ የነበረው በኢንተርቪው ላይ እና አልተኙልንም አንተኛላቸውም ነው የሚሉት እና ቅድም የተናገሩት ነገር አለ። የጀርመን ላይ የነበረው ኮንፈረንስ ላይ ጣሊያንም ነበረች ራሻም እንደነበረበችበት ነው በዛ ላይ ቅርምቱ ላይ ስክራምብል ፎር አፍሪካ ላይ። ነገር ግን እንደረዱንም ነው የሚታወቀው ራሻኖች አጼ ሚኒሊክንም እንደረዱ ነው። አንዳንድ መሳሪያ ሰጥተዋል። ፈረሰኛም ነበራቸው። መሳሪያም ሰጥተዋል። ፈረሰኛ ጦርም ነበራቸው ጥቂትም ቢሆኑ ለማሰልጠን መጥተው የመሳሪያውን አፈታት አገጣጣም መትረየሶቹንም መድፎቹንም እንትን ለማድረግ ከራሻን ያገኘ ነው በጊዜው። ስለዚህ መሪዎቻችን በብልሃት የተጠቀሙበት ነገር አለ። እንግዲህ አሁን ኳሊቲ ኦፍ ሊደርሺፕ ማለት ነው። እንደዚህ አይነት ነገሮችን ቅድም የአፄ ኃይለ ሥላሴንም እንደነገሩኝ በጣም ወዳጅ ነበሩ። ባይ ዘ ወይ ከኬኔዲ ጋር ኬኔዲ ሲገደል የመጀመሪያው ዘርፍ ቀባሪ እሳቸው ነበሩ እና ወዳጅነታቸውም ስለ የሰረጸ ነው። ግን ይሄ ማነው ስም ሲመጣ ነገሮች ተበላሽተዋል እንዳሉት ከቂም ጋር ያኔም ደግሞ ሲያከብራቸውም ነበር ኬኔዲ። ያው ትላንትና 3-4 አፍሪካን እንትኖች ነበሩ ዛሬ 20 ምናምን መሪ ናቸው የአፍሪካ መሪ ናቸው ብሎ ነበር ብዙ ቦታ ሲሰጣቸው የነበረው። እነ ኪሲንጀር በኋላ ኒክሰን ላይወዱት የሚችሉት ነገር ምንድነው? እነሱም እንግሊዝ ኮሎኒዎቻቸውን ሲያጡ እኛንን ወራሽ የሚል ስሜት ስለመጣባቸው መጋፋት ጀምረው ነበር አሜሪካኖች ያው በቀዝቃዛው ጦርነት ምክንያት ማለት ነው። ስለዚህ ከዛ ጋር የተያዘ ግን ብልህነታቸውን ሃይላይት ስላደረጉ በጣም አመሰግናለሁ። እኛ አሁን መማር ያለብን አሁን እንግዲህ ያለው ጄኔሬሽን እውነት ታሪኩን ፈልፍለን መርምረን ካላወቅን ላይላዩ ትንሽ ሊከብድ ይችላል። ምክንያቱም ቅድም እንዳሉት ታናሽ ወንድሙ ታላቁን እንዲገል የሚባለውን የማኪያቬሊያን አስተሳሰብ ይዘው ነው የሚንቀሳቀሱት ነጮች ጭንቅላታችንን ለመበጥበጥና ምንድነው ሊመክሯቸው የሚችሉት? እንደው ከተሞክሮት አፍሪካ ውስጥ ምን አይነት
አሻጥር እየሰሩ ነበር ለመከፋፈል የሚፈልጉት የአፍሪካን ሬዚስተንስ ላይ የነበሩ ሰዎችን እንዴት ነበር ቴክኒካቸው በኋላ እንደው ፍንትው ብሎ የሚገለጽ ነገሮቹ ካለፈ ወዲያ ፍንትው ብሎ የሚገለጽበት ምክንያት አሁን የመሪዎቹን አገዳደል ተናግረዋል እስኪ እንደው ያጋጥሙት ያስታውሱት መጽሐፎት ላይ ከጠቀሱት እስኪ ያካፍሉኝ ብዙ በአውሮፓውያን በቅኝ ገዢዎች ወይም አሁን ኒዮ ኮሎኒያሊስቶች ብለን በመንጠራቸው ላይ ያሉ ኢንትሪጎች ተንኮሎች ሁሉ በዝርዝር አሉ መጽሐፎቹ ላይ ግራጁዋሊ አንድ ባንድ እየተጠቀሱ ይሄዳሉ ከየምክንያቶቹ ጋር ዋናው ግን ትልቁ መመሪያቸው ከፋፍለህ ግዛ ነው ከፋፍለህ ግዛ ብዙ እኮ ይባላል ዲቫይድድ ኤንድ ሩል ነው የኮሎኒያሊስቶቹ ዋናው መሪ ይባላል እና ያ መርሃቸው አሁን ዝም ብሎ በመከፋፈል እንደድሮ ሳይሆን በረቀቀ መንገድ ነው የሚመጡልህ እና በረቀቀ በማታቀው መንገድ ስተት ውስጥ ነው የሚዘፍቁ ወይንም የነሱን አጀንዳ እንድትፈጽም ቅድም ድሮ በትራይባሊዝም ጊዜ ትራይባሊዝምን ፈጥረው በሚያብረቀርቅ ነገር በገንዘብ በፍላጎቱን በማማለል ስልጣን እንሰጣለን ስልጣን ላይ ተወጣለ እየተባለ በሚደረግ ነገር የሚደረጉ ነገሮች ናቸው ልክ ትራይቦችን ሲመሰርቱ ቅድም እንደገለጽኩ ትንሽ ወንድሙ ትልቅ ወይንም የሄቱ ልጅ አጎቱ ልጅ ገሎ ስልጣን እንደሚሰጡት ሁሉ አፍሪካም ውስጥ የተደረገው ይሄው ነው ፓትሪስ ሉቡምባ ቺፍ ኦፍ ስታፉ ነው አብሮ ከአሜሪካ ከቤልጂየም የስለላ ድርጅቶች ጋር ባንድ ላይ አድርገው በአሰቃቂ ሁኔታ ያጠፉት ቶማስ ሳንካራ በምክትሉ ከወንድም በላይ ጓዱ በሆነው ሰው ነው ያስጠፉት ራስህ ምራ ብሎ ባወጣው ሰው ነው የጠፋው ይሄ የፈረንሳይም የአሜሪካኖቹ እጅ ያለበት ነው እና እኛ ሀገር ስትወስደው ኃይለ ሥላሴ በመናቀው ሁኔታ ነው ያጠፏቸው ይሄም ቅድም እንደገለጽኩልህ ከዛ ውስጥ የተያያዘ ነገር ነው ሌላ የመጣ አይደለም እንዴ የነ መንግስቱ ነዋይን እንቅስቃሴ ማን ነበር ሳፖርት ያደረገው ኢጂፕቶች እኮ ናቸው እንደ ትልቅ ነገር ተደርጎ ይወራል ኢጂፕት ጠላት መሆኗ ይታወቃል በሌላ መንገድ መንግስቱ ነዋይና ግርማሜ ነዋይ ለመርዳት ከኢጂፕት ኮማንዶዎች መጥተው ሬድሃን ኦልድ ኤርፖርት ተይዘዋል ኮማንዶዎች ኢጂፕት እነሱን ለመርዳት መጥተው የመኮንኖች እንቅስቃሴ ነው ነገማላው ድራስን ጉዛ ያመጣው እነዚህ ኮማንዶዎችን ግን ምንድነው ያደረጉት አፄ ኃይለ ሥላሴ መልሰው ነው የላኩት ከነበሩበት ሀገር መጥተው እነሱን ፈተው ነው የላኳቸው ምንም አላደረጓቸው ግን ብልህ ከመሆናቸው የተነሳ የመጀመሪያው ሀገር የሄዱት ነው ግብጽ ነው ሜሴጅ አለው ይሄው እኛ አለን ምንም ልታረጉን አትችሉም ህዝብ ይወደናል ነገር ግን ሆምወርክ የሰጧቸው ምንድነው ያኔ ኦርቶዶክሶችን ያስቸግሩ ነበር 10% ኦርቶዶክስ ነው ኢጂፕት ውስጥ ያለው መኖሪያ ካጣችሁ አላስቀምጣችሁ ካለ ኢትዮጵያ አገራችሁ ነች መጣችሁ በነፃነት መኖር ትችላላችሁ ነው ያሉት አየህ ራስ ምታቱን ለራሳቸው ሰጥቷቸው ስለዚህ እነዚህ ሰዎች ሊያጋልጡን ነው ስለዚህ ኢዚ ማድረግ ነበረባቸው ኦርቶዶክሶች ላይ የሚያደርገው እና እንደዚህ አይነት ክህሎት ያሉት መሪዎች አይፈልጉም ሌላው ልንገር ብዙዎቻችን የምናውቀው የአፍሪካ ህብረት የአፍሪካ አንድነት ድርጅትን መመስረታቸው አዲስ አበባ ውስጥ ብቻ አይደለም በዛው አመት እንኳን ሞላው በሙሉ የተበታተነውን የኦርቶዶክስ ፓትሪያርኮች አዲስ አበባ ነው ጥሪ አድርገው ያመጡላቸው በዚሁ አዳራሽ ምንድነው ያደረጉት አንተ ኢትዮጵያ አንተ የአርመን አንተ ግሪክ አንተ ራሻ ለምንድነው የሚሆነው አንድ እንሆንና ራሳችን እንከላከል ብለው እኔ ለእናንተ አልመክርም ከኔ ትሻላላችሁ እና ስለ ሃይማኖትና ስለ ምከሩ ብለው አዳራሹን ስብሰባውን ከፍተው ጥለው ነው ያወጡት መዝጊያ ላይ ነው ተጋብዘው የመጡት መዝጊያ ላይ ተጋብዘው ሲመጡ ምንድነው ያደርጓቸው ለክርስቲያን ፕሮቴክተር ለማንም ያልተሰጠሰን ማዕረግ ነው defender of the faith yes ፕሮቴክተር ተብለው በእነዚህ ሁሉ መሪዎች የተሰጣቸው
እና የሚሄዱበት መንገድ ብዙዎቻችን እንደገና ፈልፍለን መማር ያስፈልገናል። እንደዛ አይነት ክህሎት አጼ ምኒልክም ብልህ ነበሩ። የሚገርመው ኃይለ ሥላሴ ላይ በቅርብም ስለምናውቃቸው ነው ጎልቶ ብዙ ነው። አስተዋይ ናቸው። ሁለቱም መሪዎች አስተዋይ፣ ታጋሽ፣ ብልህ፣ ሀገራቸውን የሚጠብቁ ወገናቸውን የሚንከባከቡ ከጠላት የሚጠብቁ የነበሩ እና ብዙ አስተማሪ ነገሮች አሏቸው። ለልማት ህዝባቸውን ለማስተማር በጣም ተግተው ይሰሩ ነበር እና ሀገራቸውን ትልቅ ለማድረስ ብዙ መንገዶችን ሄደዋል። የሰው ሀገር የሰው ፊት አይተዋል። ግን ለሀገራቸውና ለህዝባቸው ነው ሲሉ ያደረጉት ነው። ቅድም እንዳልኩ አሜሪካ ፊቱን ስታዞር ከራሻ ጋር ያገኙት እርዳታ አለ። ከማው ማለት ኃይለ ሥላሴ ሞናርኪ ናቸው አይደለም? ሞናርኪና ኮሙኒስት ወይንም ሶሻሊስት አብረው አይሄዱም። ግን ከማው ጋር የተስማሙት ስምምነት ነው የብዙ ቦታዎችን የውሃ ልማቶች የተደረጉት፣ የመንገድ ስራዎች የተደረጉት። ግን እሳቸው ወታደራዊ መንግስት አስወግዷቸው ስለነበረ ምንድነው የሆነው? ጉዳዮቹ አብዛኞቹ በደርግ ጊዜ ነው ያለቁት። የልማት ስራዎቹ ያለቁት የውሃንና የወረታ ወልዲያ መንገድ ምናምን ስታየው በኃይለ ሥላሴ ጉዳይ የተፈጸሙ ስምምነቶች ናቸው። እሱ ብቻ አይደለም። ብሮስቲቶ ምንድነው? ኮሙኒስት ነው። ያ የዩጎዝላቪያው ፕሬዝዳንት ኮሙኒስት ነው። is one of the best friend ቲቶ ፓላስ ብለው የሱን ኤምባሲ ሰጡት። እሱ ደግሞ 6 ኪሎ የካቲት 12ን ሐውልት በራሱ በዩጎዝላቭ ገንዘብ ያሰራውና እንዲመረቅ ያደረገው እሱ ነው። ጸረ ኮሎኒያሊስት ትግል ስላደረጉ አብረው ያደረጉ በመሆናቸው በዛ የሚገናኙበት መንገድ ከሁሉም ጋር በራቸው ክፍትና በጥሩ መስመር ሀገራቸውን ለመጥቀም የሚያደርጉ ከፍተኛ ስራዎች ናቸው የነበሩት እና ሳናቀው ብዙ ጊዜ ወደ ተለያየ መንገድ ሂደን ልናወራ እንችላለን። ግን ልንተካቸው የማንችል መልሰን ልናገኛቸው የማንችል ችሎታቸውን ይዘው ነው እነሱ። ጦርነቱ ግን አብቅቷል። ለምሳሌ አሁን ንክሩማ ወጥቶ ነው የቀረው። ልክ ቻይና ሄደ ሳይገባ ቀረ። ብዙዎቹ መሪዎች እንዲሁ ታናሽ ወንድማቸውን ጓዳቸውን አስነስተው አዳፍነውታል። ያንን የመለወጥ አገርን ይዞ ፕሮግሬስ የማድረጉ ጉዳይና ኢትዮጵያም ላይ አሁን የደረሰብን ነገር በሙሉ ለምሳሌ ደርግ ከመጣ ወዲያ የነበሩ ሹኩቻዎች ለምሳሌ አሁን ቅድም እንዳሉኝ የግራ ዘመም የፖለቲካ ሰዎች ብዙዎቹ የግራ ዘመም ናቸው። ሌላው እንደውም የለም የቀኝ ዘመም የፖለቲካ እንትን የለም። ግን ሲፋጁና ሲባሉ የነበሩት አይዲዮሎጂ እንኳን የነበራቸው አንድ የነበረባቸው ሰዎች በዚሁ በውጭ እጅ ባለ ሴራ እንደሆነ አንዳንዱ ስቴትመንት አሁን የመንግስቱ ኃይለማርያምን ስቴትመንት እነዚህ ኢዲዮች እነዚህ እንትኖች የኢምፔሪያሊስት እንትኖች እነዚህ እንትኖች ቅድም የጠቀሱት ከቻይና ጋር ፊሌትድ የነበራቸው ለምሳሌ አይ ቲንክ ኢሃፓዎች ከማኦ ቴሲንግ ትምህርት ጋር ይገናኛል ነገራቸው። ከዛ ጋር ይሄ ስም እየሰጡ የመባላት ነገር ነበር እና አሁንም የሚያሳየው ያ ረቆ የመጣው ከፋፍለ ግዛ አስተሳሰቡ ጦርነቱ አሁንም ያለ ነው የሚመስለው እና ግን ብዙዎቻችን እንደ ታሪክ ያኔ እንደዚህ ተደረገ ይባላል። ግን አሁንም ፍትግ ያለ አሁን ሲታገሉለት የነበረው ደቡብ አፍሪካ አሁንም
strong.